እሺ ዛሬ እንግዲህ ከበር የምናደርገው በዚህ ሌሰን እንደ ሌሰን ነው የሚሆነው ፕራክቲካሊ ሆኑ እንትኖች አሉ ግን በተወሰነ ደረጃ ያሉትን ባክግራውንዶች በሚል ነው እንግዲህ ሪዙሜ ራይቲንግ እና ኢንተርቪው አብሮ የሚሄዱ ናቸው ከዛ ደግሞ የጆብ ሰርቺንግ ያለው ከሳይኮሎጂካል ሬዲነሱ ጀምሮ እንደገና ደግሞ ራሳችሁን የማዝ እንትን ሳይኮሎጂካሊ ከምንድነው ከመዘጋጀት ጀምሮ ራሳችሁን ኤቭሪ እድል ስታገኙ እንዴት ነው መጠቀም ትችሉት ወይም ደግሞ what does that mean ኢንተርቪው አለፋችሁ ወደቃችሁ የሚለው ቋንቋ ምንድነው የሚለውንም በተወሰነ ደረጃ እንግዲህ ከኤክስፒሪየንስም እንደገናም ደግሞ አክቹአሊ ስራ ላይም ደግሞ ከሚያጋጥሙ ነገሮች የተነሳን እንዳልኳችሁ ቢሮዬም ራሴን ኢንተርቪው አድራጊ ነኝ ከዛ ከነዛ ነገሮች ተነስቼ ነው እንግዲህ ሼር ምን ደራረገው ማለት ነው ቪዲዮ ሰርቷል አሁን ይሄን ሰውዬ ስትመለከቱት አሁን እናንተ ጋር ኢንተርቪው ለማድረግ የሚመጣ ሰው ቢሆን ምን አይነት ነገሮችን ትረዳላችሁ just ሰውየውን በማየት ብቻ እንግዲህ ላይ እንደ ሌብል የተቀመጡ ነገሮች አሉ trimmed hair ነው ጸጉር እንኳን ትሪምድ የተደረገ አልመሰለኝም ነበር አይ ቲንክ እንደዛ ነው መሰለኝ ሼቭድ ሆኗል ስማይል አለ ዋርም ስማይል በቃ ዌልካሚንግ የሆነ ስማይል አለው እንደው ሰውነቱ እንደው በድንጋጤ ፈዞ አንዳንድ ሰው ሲደነግጥ እንትኖች የተከሻው ቅርጽ ራሱ ይለያያል እንደዚህ በቃ የሆነ ነው ለየት ያለ ስም ነው በትክክል መቆም እንኳን አይችልም እጆቹን የሚያስገባበት ቦታ ያጣል የደነገጠን ሰው የምታውቁበት እንግዲህ ያንዳንዳችሁ ደግሞ የተለየ መንገድ ይኖራቸዋል ብዬ ገምታለሁ እና ይሄን ሰው ስትመለከቱት ግን ይሄ ፊል ኮንፊደንት በቃ እኛን ስላገኘን ኢንተርቪው የሚያደርጉት ሰዎች ስላገኛቸው የተደሰተ ነው የሚመስለው ድሬሲንጉ በጣም ኤግዛጀሬትድ የሆነ አይደለም ኖርማል ነው ግን ክሊን እና ፎርማል ነው አሁን በተለይ ኢንተርቪው ላይ አንዳንድ ሰው ኮንፊደንሱን ለማሳየት ኦቨር ድረስ የሚያደርጓሉ በተለይ ሴቶች ጋር ይታያል ወንዱም ጋር እንግዲህ ወይም ደግሞ ወንዱም በአለባበስ ኢንተርፕሬት ለማድረግ ወይ አስቸጋሪ ሊሆን ይችላል እንጂ እንዲ ኦቨር ድረስድ በመሆን ሞር ኮንፊደንስን ማሳየት የሚል አይነት እንትን አለ ሐሳብ አለ አከራካሪ ነው ግን ሞር ፎርማል ቢሆንና ከኢንተርቪው ሳብጀክት ውጪ የሚወስድ ባይሆን ወይም ደግሞ ሰዎቹ በተለያየ መንገድ ኢንተርፕሬት የሚያደርጉት ባይሆን ይባላል ምን ማለት ነው እንግዲህ ላይ ሳይኮሎጂ ወስዶ ኖርማል የሆነ ነገር ምንድነው የሚለው ነገር ዲፋይን አድርጎ መሄድ ጥሩ ነው ሃንድሼክ ስታደርጉ እንደው ውድቅ ያለ እጅ ሳይሆን መስጠት ያለባችሁ አለ አይደለ ይሄ የስትሮንግ የሆነና ልክ ጓጉታችሁበት ሄዳችሁት ነገር አለ አይደለ ያንን ሪፕሬዘንት የሚያደርግላችሁ ነገር እንዲሆን ይቅርታ ያንን ሊያሳይ በሚችል ነገር ነው with smile ባለፈው እንዳልኳችሁ እናንተ ስራ ለማግኘት ጓጉታችሁ እንደምትሄዱት ሁሉ የሚቀጥረውም ደግሞ ምናልባትም the last 2 months the last 1 month ወይም ደግሞ ከዛ በላይ ጥሩ ፊት የሚያደርግ ለቲሙ ፊት የሚያደርግ ሰው በመፈለግ የደከመ ሰውም ሊሆን ይችላል አሁን ሁለቱን እንግዲህ ፈላጊና ተፈላላጊ የመገናኘት ጉዳይ ነው የሚባለው ብዙ ጊዜ ለዛ ነው በኋላ ወደ ዝርዝር መጣበታልና እንደነዚህ ምንድነው avoid small irritation እንደገና ደግሞ first impression እንደነዚህ የምንሰማቸው ሁሌ በአንድ በሌላ መንገድ የምንሰማቸው ቃላት በጣም ጠቃሚዎች ናቸው መጀመሪያ ላይ ዲሳይድ አድርጎ እንደ ከንቅልፍ ሳይነሳን እንደመጣው እንደዚህ አይፈልገውም ማለት ነው የሚባለው አውቆታል ግን ሪክሩተሮች ጋር ያለውን ሪሌሽንሺፕ ላለማበላሸት ነው እንጂ የመጣው ይሄን ቲም በእርግጠኝነት አይወደውም ማለት ነው ይሄን ስራ አይፈልገውም ማለት ነው that is the interpretation እንጂ እናንተን በማያውቃችሁ ኢንቫይሮንመንት እናንተን ሳይኮሎጂካል whatever እንትን በማያውቅበት ሁኔታ በፈርስት ኢምፕሬሽን በመጀመሪያ ማየት ሰዎች ምንድነው ግምታዊ ነገሮችን አቮይድ አድርጋችሁ just በቃ ሳብጀክታችሁ ያቺ ነች you are very excited
እንዲው ቶሎ ጀምር አይነት የሚል ነገር ስሜት ማሳየት ጥሩ ነው ኤክሳይትመንታችሁን ማሳየት ጥሩ ነው የሚል ነው እንግዲህ ብዙ ነገሮች አሉት ብዙ ማውራት ይቻላል በዚህ ስለዚህ ከቨራፕ የምናደርገው ሬዚዩሜያችን እንዴት የሰውን አይን ሊስብ እንዲችል አድርገን እንዴት ነው መጻፍ ያለብን ሬዚዩሜ እንግዲህ መጀመሪያው እናንተን ወክሎ የሚንቀሳቀስ ነው እናንተን ሪፕሬዘንት ያደርጋል የተለያዩ አይነት ሬዚዩሜዎች አሉ እነሱን እናይና እናንተ ደግሞ የትኛው ነው ፊት የሚያደርጋችሁ የሚለውን እንሄድበታለን ሬዚዩሜያችሁ እናንተን ማይወክል ወይም ደግሞ ሬዚዩሜያችሁ የሪክሩተሩን አይን ስቦ ወይም ደግሞ ቀልብ ስቦ ወደሚቀጥለው ደረጃ እንድትሄዱ ማድረግ ካልቻለ ጊዜ ጥሩ ቴክኒካል ስኪልስ ወይም ደግሞ ሌሎች ስኪሎች ቢኖራችሁ ዲዩ ቱ ዛት ቢያንስ የሪክሩተሩን እንኳን ስክሪኒንግ ማለፍ አትችሉ ማለት ነውና ስለዚህ ተቃቀን የሚመስሉ ግን በጣም ቤዚክ የሆኑ ነገሮች ክሊን መሆን አለባቸው ወይም ደግሞ እነዛ ላይ በጣም በትክክል ነገሮችን ያደረጋችሁ እንደሆነ እርግጠኞች ሆኖ አንዳንዶቹ ጋር እንዲሁ ስንነጋገር ሬዚዩሜያቸውን ስኪላኩልኝ ነው ማለት ብዙ ጊዜ እንደ ሬዚዩሜ አስተካክለ የመልስላችኋለሁ ሳይሆን እንዴት ነው ሪፕሬዘንት ያደረጉት ራሳቸውን የሚለው ፓርትና ከዛ ያናይቺ በቃ እንደዋወልና ባካችሁ እንዲኩፕ ታደርጉት አሁን እስኪ ይሄን ብትልክልኝ ለኔ ዲዩቲንግ ከሚመጡልኝ 100 ሬዚዩሜዎች ውስጥ ፒክ ላደርገው የምችለው ነገር ነው ወይም ደግሞ ላንተ ቢመጡልኝ እንደዚህ አይነት ነገሮች በየሌላ አንድ ሳምፕል አይነት ነገር ሰጥቼ ቼክ ሲያደርገው ለካ እንደዚህ ማድረግ አለበት የሚሉ ነገሮች ይመጣሉ ማለት ነው ወደ መጀመሪያው ስንሄድ ሬዚዩሜ ራይቲንግ ዋይ ፎር ለምንድን ነው ሬዚዩሜ የምንፈልገው ምን አይነት ነገሮች ማካተት አለበት እያንዳንዳችን አንድ ብቻ ሬዚዩሜ ነው ወይ እንዲኖረን የሚጠበቀው የሚለውን ነገርና ምን አይነት ታይፕ ኦፍ ሬዚዩሜዎች እንዳሉት እናያለን ኢንተርቪው ላይ ደግሞ ያው ቀደም እንዳልኩት ፈርስት ኢምፕሬሽን እና ቢሄቪየራል ቤዝድ የሆኑ ኢንተርቪዎችን መዘጋጀት አለባችሁ ለያንዳንዱ ልታስረዱ የምትችሏቸው ነገሮች በደንብ ተዘጋጅታችሁ ብትችሉ እንዲሁም ጽፋችሁ ለክታችሁ ግራመሩን ምናምን ሁሉ በደንብ አውቃችሁ አንድ ድራማ እንደሚለማመድ ሰው ያክል ያንን የምታውቁት ነገር የምታስረዱበት አግባብ መፍጠር መቻል አለባችሁ ማለት ነው ያ ቢሄቪየራል ቤዝድ ኢንተርቪው ደግሞ ምንለው በኮዝ ኢፌክት አይነት ሁኔታ ማለት ነው አሁን ለምሳሌ በቲማችሁ ውስጥ በጣም አስቸጋሪ የሆነ ሰው እንደዚህ ብሎ አስቸጋሪ የሆነ ሰው ቢያጋጥማችሁ እንዴት ነው የምታደርጉት ወይም ደግሞ ከዚህ በፊት አስቸጋሪ ሰው አጋጥሞሽ በቲማችሁ ውስጥ የነበረውን ምንድነው ፕሮዳክቲቭነት እየቀነሰው ሲሄድ በኋላ ግን አንቺ ወይ አንተ አክት አድርጋችሁ የተቀየረ ነገር አለ ወይ እስኪ ስለዛ ታሪክ ነገር ሲባል አዎ ፕሮብሌሙ ይሄ ነበረ you need to put the problem statement number 1 number 2 ደግሞ አንተ ወይ አንቺ እናንተ ምን አደረጋችሁ number 2 number 3 ደግሞ በእናንተ አክሽን ምክንያት ምን ለውጥ መጣ ይሄ ቢሄቪየራል የሚባለው ይሄ ነው በቃ በሶስት በኮዝ what was the problem what was your action and what was the output የሚሉትን በእነዚህ በሶስት ነገሮች ራሳችሁን አደራጅታችሁ ኬዞቻችሁን ወይም ደግሞ ኤግዛምፕል የምትሏቸው ትንንሽም ቢሆኑ 30 ሰከንድ 20 ሰከንድ የሚሆኑ ነገሮች ቢሆኑ የምትናገሯቸው በእነዚህ መልኩ ብታስቀምጧቸው አንደኛ የእናንተን ኦርጋናይዝድ መሆን ይናገራሉ በዚህ ደረጃ ኦርጋናይዝድ ከሆናችሁ ሌላ ነገር የሚሰጣችሁ ኦርጋናይዝድ ሆናላችሁ ነው ይሄን እንመለከታለን ከዛ ደግሞ ጆብ ሰርቺንግ ላይ ደግሞ እንዴት ነው ሬዚዩሜያችሁን ሰርችብል የምታደርጉት የቱ ጋር ነው ጆብ አፕላይ የምታደርጉት እንደገና ደግሞ አፕዴት ማድረግና ጥቅሙ ለፍሪኩዌንትሊ ኤቭሪ ዴይ ለምሳሌ ሬዚዩሜያችሁን አፕዴት ማድረግ ሁሌ የእናንተ ሬዚዩሜ በብላክ አድርጎ በሰርች ኢንጂኑ ልክ ኦልሞስት ፍሬሽ የማድረግ ነገር ልክ አዲስ አፕሎድ እንደተደረገ ነው የሚቆጥረው ገብታችሁ ነች ነገር ነካክታችሁ ሴቭ አድርጋችሁ ስትወጡና እንደዚህ አይነት ቴክኒኮችን እንመለከታለን እንግዲህ ሬዚዩሜ ሲባል እንግዲህ መቼስ ሊትራል ሞር ወይ ምንድነው ወደ አፕሊኬሽኑ ነው የምናተኩረው ከትርጉሙን እነሳብዬ ነው ሬዚዩሜን ዲፋይን የምናደርገው የመጀመሪያውን ስራችሁን ሊያስገኝላችሁ የሚችል መግለጫ የመጀመሪያው ስቴፕ ነው የመጀመሪያው ስራችሁ ነው አላማችሁ ግን ስራ ማግኘት ነው ያን ስራ ለማግኘት
እኔን ወክሎ ሪኔን አድቨርታይዝ ያደረገ የሚሄድ አንድ ጽሁፍ ነው ማለት ነው። የሪዙሜ ውስጥ እንዲካተቱ የምንፈልጋቸው ስኪሎቻችሁ፣ ኤክስፔሪያንሳችሁ ባለፈውም ለመጠቆም ሞክሬያለሁ። ግዴታ እየተከፈላችሁ የምታገኙት ኤክስፔሪያንስ አይደለም። አሁን ኤምቪኤም ዘላስት ኦልሞስት 6 ሳምንታት የሰራችኋቸው ፕሮጀክቶች ኖሌጅ ነው። በዛ ውስጥ ደግሞ ያለፋችሁባቸው ጉዳዮች እንደ ስቶሪ ልጽፏቸው የምትችሏቸው ነገሮች ናቸው። ስራም ውስጥ ብትገቡ ከዚህ የተለየ ነገር አታገኙም። በነገራችን ላይ የፕሮብሌሞች መጠጣር፣ ማታውቁት ነገር ለመስራት ስትታዘዙ፣ እንግዲህ ደግሞ ከኮሮናም በሉት ከምን በሉት ደግሞ ፋሚሊ አካባቢ ደግሞ ያሉት ቻሌንጆች፣ የነገሮች አለመመቻቸት፣ እንደነዛ ባሉ ነገሮች ውስጥ ግን you were productive የሆነ ነገር ማውጣት ይችላችሁ ነበር። እነዛ ውስጥ ፋይንድ አውት ተደርገው ታሪኮቹ የዛል ውስጥ ያገኛቸዋቸው ስኪሎች መዘርዘር መቻል አለባቸው። እነዛ ኤክስፔሪያንሶች መዘርዘር መቻል አለባቸው። ፔድም ቢሆን ፔድም ባይሆን ትምህርት ላይ ራሱ የምታገኟቸው ሪዝሜ ውስጥ ልናስገባቸው እንችላለን። ስለዚህ ሪዝሜ በአጭር ቋንቋ ኢንተርቪው እድል እንድታገኙ የሚያመቻችላችሁ የመጀመሪያው ሌተራችሁ ነው እንደማለት ነው። ስለዚህ እናንተን ወክሎ በስልክ ኢንተርቪው ወይም ደግሞ ሪክሩተሩ by the way በሪክሩቲንግ ዓለም የሚሆነው ምንድነው? ሪዝሜ ታስገባላችሁ። ብዙ ጊዜ ሪክሩተሮች ናቸው። በካምፓኒ ደግሞ ከሆነ ደግሞ እንደ ኤችአር ነገሮች ናቸው። ስክሪን ያደርጉታል። በእነሱ ባላቸው ፍላጎት ላይ ወይ የሥራ ልምድ ነው የሚያዩት፣ ወይ ቴክኖሎጂ ነው የሚያዩት፣ ወይም ደግሞ አንዳንዴ እንግዲህ ምናልባት 3-4 ነገሮች ሊሰራልን ይችላል ወይ ደግሞ ስፔሲፊክ ደግሞ እቺ ነገር ማወቅ ይችላል ወይ እንደየፍላጎታቸው ኤችአሮቹ በጣም ሃይ ሌቭል የሆነ እነሱ ጋር ሄዳችሁ ብዙ ጊዜ የምትነጋገሩት ይሄን ኤሪያ ተወደዋለሁ ወይ ተወጇለሽ ነው የምትባሉት። ወይም ደግሞ ምንድነው ኦራክል ላይ ስንት ዓመት ልምድ አለ? ምክንያቱም ኤችአር ለዚህ ቦታ አይደለም የሚለው ለዚህ ቦታ ይሄን ያክላል ልምድ ያለው ያስፈልጋል ነው የሚለው። ኦራክል ላይ ምን አይነት ነገር ሰርታል ወይ ማይግሬት አድርገሃል ወይ በእናንተ ቋንቋ እንደዚህ አድርገሃል ወይ እንደዚህ አድርገሻል የሚለውን ነገር ስክሪን ያደርጋሉ። ያ ደግሞ ማን ነው የሚናገርላችሁ? እድሉን አታገኙትም እናንተ ሪዝሜ ላይ ውስጥ ባሉ ነው የምታስገቡት። ያንን ስክሪን አድርጎ ኦኬ አይቼው ነበር እንደዚህ ነበር እስኪ አብራራልኝ ይባላል። ሪዝሜያችሁን ሞር አንደርስታንድ እንዲያደርገው 30 ደቂቃ ምናምን ይደውልላችሁና ያወራችኋል። እና ያቺን 30 ደቂቃ እድል ሪክሩተሩ በሱ አቅም ደረጃ ፊልተር ማድረግ የምታስችል ብቃት እንዲኖራት ሪዝሜያችሁን ታዘጋጃላችሁ። እና ሪዝሜያችሁ ያ ማለት ነው ሁለት አይነት ጀነራሊ ሁለት አይነት ሪዝሜዎች አሉ፣ ፋንክሽናል እና ክሮኖሎጂካል። ፋንክሽናል በተለይ በትልልቅ ማኔጅመንት ቦታ ላይ የሚቀመጡ ሰዎች ፋንክሽናል ነው የሚያደርጉት። ሊድ በማድረግ እንደገና ደግሞ ሜንተር በማድረግ እያሉ በእነዚህ በስራዎቻቸው በፋንክሽኖቻቸው ነው ካታጎራይዝ የሚያደርጉት እንጂ የአመት ነገር አይቀመጥም። እነሱ ወይ ከዚህ ቀጥዬ እንደዚህ አይደለም የሚሉት። ሲኒየር የሆናችሁ ስትሄዱም ብዙ ጊዜ ዳታቤዝ ላይ ይሄን ያክል ነገር ይሄን አድርጌ ሊድ ደግሞ ሳደርግ ይሄን ያክል 15 ኢንጂነሮችን 20 ኢንጂነሮችን ሊድ ያደረኩ ሜንተር ያደረኩ ሊድ ያደርጋለሁ። የኢንተርቪው ሰርቪስ ኦን ዘ ሳይድ ሰጣለሁ። እንደገና ደግሞ ቴክኖሎጂ ትራንስፎርሜሽን እንደዚህ ያደርጋለሁ። ወይም ደግሞ ላንች ላይ የካይንድ ኦፍ ለርን ኤንድ ኢት አይነት ነገር አዘጋጃለሁ። እንዲህ ያሉ እንደ ብራውን ባክስ ይባላሉ። ወይም ደግሞ ሴሽኖች አሉ እውቀት የምትገበዩበት የምትሰጡበት የምትቀበሉበት ሴሽን ማለት ነው። እዚህ ያ ፋንክሽናል ይባላል። አሁን እናንተ ጋር ፋንክሽናል ብዙም አሁን ገና ጁኒየር ስለሆናችሁ ገና እየጀመራችሁ ስለሆነ በዛ ደረጃ እናስቀምጠውም። ክሮኖሎጂካል ነው የምናደርገው። ሰዎች የሚፈልጉት መጨረሻ ላይ የሰራው ፕሮጀክት ምንድነው ነው። ፈርስት ኢምፕሬሽን መጨረሻ ላይ የሰራው ፕሮጀክት ምንድነው፣ ትኩስ የሆነ ኖሌጅ ምንድነው ነው የሚሉትና ሞር ኦፍ ክሮኖሎጂካል ነው የምንጠቀመው። ግን አንዳንዴ በፋንክሽናል ደረጃም ጽፋችሁ አምጡልኝ ብትባሉ በስራዎቹ ሌቭል አዘጋጅቶ መስጠት ያስፈልጋል ነው። ሪዝሜን ስንጽፍ ግምት ውስጥ የምናስገባቸው ነገሮች እነዚህ 4 ነገሮች ናቸው። ሪዝሜ ውስጥ የምታስቀምጧቸው ነገሮች
አንድ ሰክሰስፉል የሚሆን ሬዚሜ ሊያሟላቸው የሚገቡ ነገሮች ስካነብል ነው ወይ ሬዚሜያችን ታይፑ ደግሞ ክሮኖሎጂካል ነው ፋንክሽናል ነው እሱ ምናልባት ያን ያክል ምን ሄድበት ላይሆን ይችላል ሬዚሜያችሁ ውስጥ ራሳችሁን አይደንቲፋይ ማድረግ አለባችሁ ትምርታችሁን ኤክስፒሪየንሳችሁን even voluntary experienceአችሁም ካለ on your spare time እንዲያደርጋለሁ ሆቢዎቻችሁን ልታስቀምጡ ትችላላችሁ ስኪሎቻችሁን ታስቀምጣላችሁ ፕሮፌሽናል አሶሲዬሽንስ ለምሳሌ ICT ማጋዚን ላይ ከምትጽፉ ከሆነ ብሎጎች ላይ የምትጽፉ ከሆነ ወይ ዩቲዩብ ቻናል ካላችሁ ወይ ታወቁ ብሎጎች ላይ የምትጽፉ ከሆነ እነዛን ታዘጋጃላችሁ የድሮ አሁንም ደግሞ እንደገና ተመልሰው የመጡት ኦብጀክቲቭን ማስቀመጥ ነገር the objective of this resume paper ማቅረብ ሳይሆን job secure ማድረግ ነው ልትሉ ትችላላችሁ ሪፈረንሶች አሁን nowadays ስትጠየቁ ነው የምታቀርቡት ግን አንድ የድሮዎቹ ሬዚሜ ላይ ሪፈረንስ ሳይጠየቅ የማስቀመጥ ነገር አለ ሬዚሜ እንትኑንም ራሱ ሪክሩተሩን ማለት አንድ ነገር ስለሆነ ማለት ነው ሬዚሜ ፎከስ የሚያደርግባቸው ፖይንቶች አሉት አንደኛ ስኪላችሁን ነው አንዳንዴ ማይሆኑ ታሪኮችን እዛ ጋር መጻፍ የለባችሁ ምክንያቱም ያነበው ሰው እናንተ ሬዚሜ ብቻ አይደለም ያነበው በጣም ብዙ ሰዎች ፊልተር ለማድረግ ነው እናንተ ሬዚሜ የሚያነበው አሁን ለምሳሌ እኛ ጋር ያለው ፕሮሰስ ሪክሩተሮች ቢያንስ ለአንድ ፖዚሽን እስከ 15 አይነት ሬዚሜዎች ያመጣሉ ከ15 እስከ 20 ይደርሳል አንዳንዴ እንደውም አማዞን ሌላ ቲም አላቸው ራሱን ይችላል ሪክሩቲንግ ቲም አለ አሁን ባለፈው ራሱ የካምፓስ ሪክሩቲንግ የሚባል ቲም አለ ካምፓስ የተመረቁ ሰዎችን ሄደን ኢንተርቪው አድርገን የምንመጣበት ማለት ነው ካታጎሪዎች አሏቸውና እነሱ የጨርስ እንዴት ምን ያክሎቹን ሬዚሜ እንደሚያስቀሩ ማላውቅም በእነሱ ደረጃ ከዚህ በፊት ግን የነበርኩበት ካምፓኒ ላይክ ሪክሩተሮች በራሳቸው ኤክስተርናል ነው የሚሆኑት ካፒታል 1 ይባላል ባይዘው እዛ ነበርኩኝ አንድ 4 አመት እና ሪክሩተሮቹ የተቀጠሩ አሉ 3 ፕሪፈርድ ቬንደርስ ተብለው ወደ 3 ካምፓኒዎች ናቸው የሚቀጥሩት እነሱ ፊልተር አድርገው ዘ ቤስት የሚባሉትን 10 ይልኩልናል በተቃላይ 10 ከ10 ውስጥኛ ለስልክ ብለን ሪክሩተሮቹ በስልክ ያናግሯቸዋል ቀጥለው ደግሞ እኛ ጋር ሲመጡ ደግሞ ከመካከላችን አንድ ሰው ስልክ ይደውልና አንድ 30 ደቂቃ እንደ ሃይ ሌቭል ነገር ያደርግና ኦኬ እንጥራው ይምጣና ነው ይባላል እዚህ ካስሮቹ ወደ 5 ወይ 4 ሰው ፌስ ቱ ፌስ ኢንተርቪው እንዲያደርግ ይጠራል ማለት ነው nowadays ግን ያው ዲው ቱ ኮሮና ፌስ ቱ ፌስ የሚለው ነገር አይኖርም ወደ ዙም ይሄዳል ማለት ነው ስለዚህ አንድ ሪክሩተር መጀመሪያ the longest way አንድ ሪክሩተር ያያችሁና እሱ ያሳልፋችኋል አንድ ሁለት ደግሞ ፌስ ቱ ፌስ ይላችሁ ከሪዚሜ ምንድነው ኢንተርቪው ከማድረጋችሁ በፊት አንድ ባለሙያ የሆነም ሰው ይደውልላችሁና በስልክ ያናግራችኋል ከዛ ግን ከአንድ በላይ የሆኑ ሰዎች ዋን አፍተር ዚያዘር ሊሆን ይችላል አንዳንዴ ሁሉም አንድ ላይ ቁጭ ብለው ሊሆን ይችላል እንግዲህ ቲም ውስጥ እንዳለው ካልቸር እነዛ ሰዎች ኢንተርቪው ያደርጓቸዋል አንዳንድ ኢንተርቪዎች 3 ሰው ኮንትራክት ከሆነ እስከ 4 ሰው ፉል ታይም ከሆነ ግን ቢያንስ አሁን አማዞን እስከ 6 ሰው almost ቀን ሙሉ ኢንተርቪው ስታደርጉ ነው የምትሉት ማይክሮሶፍት አሁን almost ጠዋት 9 o'clock የገባው almost 4 o'clock ነው የጨረሱት የማይክሮሶፍት almost ወደ 6 ሰው ነው 7 ሰው ነው almost አንድ ሰዓት እዛው ምሳ ይጋብዛቸዋል እዛው ያ ምሳ ላይም ደግሞ ያወራችሁ ይቀጥሯቸዋል ማለት ነው አማዞንም እንደዛ አይነት ነገር ነው የላንች ኢንተርቪው የላቸውም ግን የላንች ብሬክ ነገር አለው ምሳ ጋብዛቸው ይላሉ ማለት ነውና ሲኩዌንሱ እንደዚህ አንዳንዴ ግን ዘሎ አንዳንዶቹ ካምፓኒዎች የራሳቸው ሪክሩተርስ ስለማይኖራቸው ዲፓርትመንቶች ናቸው ዳይሬክትሊ የሚያገኙአችሁ ስለዚህ ይደውሉላችኋል ቀጥታ በዚህ ቀን ፌስ ቱ ፌስ እንፈልጋለን እንደዚህ ቅድም የነገርኳችሁ ዋን ኦር ዘ አዘር ወይ ስኪፕ ሊደረጉ ይችላሉ አንዳንዴ ደግሞ ሪክሩተርስ ደግሞ ተጨማሪ ደግሞ የራሳቸው ባለሙያዎች ኖሯቸው ተጨማሪ ደግሞ የቴክ ኢንተርቪውም ሊያደርጓችሁ ይችላሉ ምክንያቱም ፕሪፈርድ ከሆኑ የሚያመጧቸው ሬዚሜዎች የቀጣሪው መስሪያ ቤት ድካም መቀነስ ስላለባቸው ብዙ ነገሮችን ሰርተው ለመጨረስ ይሞክራሉ በተለይ እነዚህ ፕሪፈርድ ቬንደርስ የሚባሉ ማለት ነው እሱን አስተዋውሳለሁ ሌላኛው ግን
action words የሚባሉ አሉ አሁን ብዙ ጊዜ አሁን እኛ የለመድነው we ነው የምንለው ሪዚዩማችሁ ጋር ግን እናንተ ምን አደረጋችሁ ነው አሁን ኢንተርቪው ስትደረጉ አሁን you'll see yourself oh I was working on data mining and we were doing that data mining from this source what we ነው የምትሉት ኢንተርቪው ላይ we አይደለም ጓደኞቻችሁ አይደሉም አብረው መተው ኢንተርቪው ይደረጉት የናንተ ኮንትሪቢዩሽን ምን ነበር በግሩፕ ውስጥ በዛ ስራ ውስጥ በዛ ማይግሬሽን ውስጥ በዛ ዳታ ማይኒንግ ውስጥ እና ሁሉ ጊዜ እናንተ የሰራችሁት ነው ከዛ ደግሞ አክሽን ነው delivered developed በኋላ መጣባቸው እነዚህ አክሽን ወርድስ የሚባሉት executed filed እንደዚህ በቃ አደረኩት አክሽን ወርድስ ነው የምንጠቀሙት ምን ተጠቀምበት በኋላ እንመጣበታለን እና በጣም ፕሌን እንግሊሽ easy to read መሆን አለበት እነዚህ ምንድነው እነዚህ የስፖክን የሆኑ ነገሮችን ማስወገድ አለብን ኖ ፎርማል የሆነ ኮሙኒኬሽን ስለሆነ ብዙ ጊዜ ረጅም ባይሆን ይመረጣል 1 ፔጅ ቢሆን ይመረጣል ግን ማክሲመም 2 ፔጅ እንደ አገልግሎታችሁ ማለት ነው እንደ ነበራችሁበት የስራ አይነት ለዚህ አክሽን ቨርብስ ይባላሉ ዌብ ላይ ብትፈልጉም ታገኟቸዋላችሁ ለምሳሌ አድሚኒስትሬቲቭ አክሽን ቨርብስ የሚባሉት ወይ ወርድስ የሚባሉት approved arranged cataloged collected communication ላይ creative ላይ finance ላይ ለምሳሌ administered appraised budgeted developed market projected እና ስኪል ብላችሁ ማለት ኤክስፒሪየንስ ብላችሁ ስትሉ administered 25 engineers or accountants whatever ማሪዝማችሁ በእነዚህ አክሽን ቨርብስ የተሞላ መሆን አለበት ሌላኛው ግን በጣም የሚያስተቻችሁ ሪዝዩማችሁ ግራማቲካሊ ኮሬክት መሆን አለበት nowadays ብዙ የግራመር ማስተካከያዎች አሉ ስፔሊንግ ማስተካከያዎች አሉ በጣም ጄጂ ናቸው እዚህ ሀገር የናንተን ስብዕና የሚናገራል ምን ያክል ግዴለሾች እንደሆናችሁ ለትልቅ ስራ ሊያስገኝላችሁ ያለን ፔፐር ግራማቲካሊ እንኳን ኮሬክት መሆኑን በሆነ ቱል ራይት ቼክ አላደረጋችሁም እንደማለት ነገ ከነገ አሁን የሰው የዛን የአንድን ካምፓኒ ከስተመሮች ማኔጅ እንዲያደርግ ቢሰራ ወይ ሚስተራውን ሶፍትዌር ወይም ደግሞ አድሚኒስትሬት የሚያደርጋቸውን ሰርቨሮች whatever the case carelessly ነው የሚያየው curious አይደለም በጣም ኒትስ እና ለሁሉም ለተጠቃቀን ነገሮች ሁሉ በደንብ ዲፕ እይታ የለውም ሚል ነገር ነው spelling እና grammar that is the minimum you can do አይደለም you have to deliver that and spelling has been checked the formal style you don't have to do a bunch of formatting it can be very plain it shouldn't contain your phone number phone number is okay but your like social security or date of birth or those kind of stuff it shouldn't contain those kind of personal informations it shouldn't be handwritten because nowadays you can write it on your computer in chronological order but specifically if you are doing the functional ones you should be careful those dates be sure you are not skipping any and for example if you skip them you should tell that doesn't go in chronological or functional outputs I think እዚህ ጋር ብዙ ጊዜ አናባክንበትም ሬዚዩማችሁ ስካነብል መሆን አለበት ቡሌትድ ቢሆን ኦር ዳሽ አድርጋችሁ ሌብሎች በመጠቀም ሊሆን ይችላል ኪወርዶችን just which are very common የሆኑ ነገሮችን and whenever you explain something try to use less words as possible because the one who going to read your resume has so many resumes to scan to look into so less will be effective I think it's very common minimize your use of abbreviations don't use abbreviations it might be common for you but for other people it might not be
common. So they have to go search, what does that mean? Why? What is CBE? You may say Commercial Bank of Ethiopia, but you say CBE, what's CBE? So avoid using abbreviations. I already said that. I already said that. I think a document you can just reread it. A cover letter. Nowadays, I don't know. I think it's almost more than like 7-8 years since I interviewed, maybe 5 years. So I don't know whether cover letter nowadays is very important or not. But in my case, people just send us their resume and then we review that. We never ask for cover letters, but there are some companies, depending on their roles, they will ask for a cover letter. A one-pager asking for your roles, I mean, your roles, responsibilities, and why do you feel you fit to this job opening? That might be asked, but if you are asked, these are the things you need to consider. Give enough information to interest the reader. Don't overwhelm them. And if that's a cover letter, if you are I referred by somebody else, it's good to tell who referred you, because networking or referrals are very, very appreciated, by the way, because part of the interview is done by that referring body. They trust much on those references. These are, I think you can read it. Cover letter, I don't want to spend any time. I think I will share you and then you can look into it. And from resume perspective, I may send you one sample resume and then you can follow that, or you can pick, usually at the very top, it will have your own name, email address. I usually don't encourage people to write their phone number because if somebody really wants you, they can email you. And emails are not very abusive, so, and you can read it like after a month or so. If you want to reference what was our communication, what was the request, and those kind of stuff, it's good for you to refresh yourself, going back. Oh, this recruiter asked me this stuff, and those kind of histories. You can have your own kind of style to review back, learn what was what you did in the past, those kind of stuff. Email is very, very effective. I usually do that whenever they call me. Can you email me the job description? Once I read the job description, I reply back, oh, I feel I'm very fit to this job description, and I feel I do have the educational background and the skills. I'm very much happy to take this interview. Please send me the details when the interview will happen, and then and so on. So they reply back to you, oh, thank you, and they will ask you what are the your availability for this week. Give me like 3 or 2 options, and then it will go from there. So some recruiters will give you clues what the interview looks like, or even sometimes they will give you clues about the question you're going to be asked. Algorithm, they may ask you this kind of reverse string or this kind of stuff. For like behavioral kind of stuff, they may give you clues. Those clues will be important for your future, because interview is kind of experience.
it doesn't mean you pass or fail. I will explain you why interviews, each interview is kind of an experience for you, because I remember there was a situation we need a team player, not a very geek in technology. So the type of person we were, there was a big chaos because the company will be sold to a different company, and that was not a success, and all the upper management were fired. It was kind of a mess. So we need somebody who can cool down, who has a different experience, because everybody within the company was kind of frustrated. Every day, everybody don't know what will happen tomorrow. So we need a kind of person who is kind of technically okay, but kind of a team player kind of stuff. So it's not always your technical skills required, but your cross-team collaboration, your coordination might be might take much weight than your other activities. So whenever you are asked for an interview, it's just an opportunity to learn. So it's kind of a enjoyment. I usually say that, just go, oh, I will know somebody else whom I never met before. I will learn something from that conversation, and tomorrow is another day. So you keep trying, developing, see what is missed from skill-wise, and approach, and you evaluate yourself and ask people, specifically the recruiters, how that goes, because that's your right to ask feedback. So once you are done with your resume, the next round will be preparing for interviews. Whenever a recruiter or whoever asked you, oh, Sabla, you have interview next week, Wednesday at 2 p.m. And then they will ask you, please be in a quiet place so that we can hear what you answer, whatever you explain, those kind of stuff. They will give you. But whenever you have this chance, what are the things you need to consider? Prepare for interview. You can ask the recruiter details about that company. What are they doing? Ask them their website. Even I remember I was asking, usually they will tell you who's going to interview you. So I'll pick that person's name, go Google his name or her name in LinkedIn, in Facebook, any social medias, and then learn more about the interviewer. What he likes, what she likes. If they like dogs or pets, you may just give example from dog perspective. So it's a kind of a mind game. And doing that is not kind of a loser kind of stuff. So don't consider yourself as trying to win your job by falsifying or by just shortcuts. But it's very common to make your interviewer kind of relaxed from the other side. You should relax your interviewer by putting or by making yourself open and relaxed. So try to know about the company, try to know your interviewers if possible, try to understand the environment. Sometimes it might be a very busy area, so try to arrive early. Those kind of things, it might not be a big deal, but they minimize risks. So first thing is preparing for interviews, the interviewer experience, question to expect and to ask, different types of interviews resources. So we are covering this.
So I will be a bit quick on this because I covered a lot of stuff. So in interviews, there are about 2 people, interviewer and employer. We already covered that. It's very thing we already covered. I don't want to spend much time on this. So when you set your first interview, what are the things you need to consider? The first thing is you need to avoid the devil effect. Means don't blame your previous employer. Don't talk much more about that, because your interviewer will say, oh, this is a man of gossip, or she's kind of blaming her previous company. So I don't think she's going to be valuable here, or he will not be valuable here. So don't judge your previous company. Avoid hate. Be reasonable. The second part is, do you make the best impression you can? So on time is one of the expressions. You can tell your interviewer how you behave, the dress code, those things, the smile, the eye contact. Whenever the resume, whenever the interviewer, whenever the interviewer asks or talks, follow with your eye. Following with your eye means you are attentively following. You are part of the interview. So you need to be prepared, presentation and content. Yeah, preparation we already covered. Presentation, whenever you explain something, go to the point. If you need to give more examples, be sure those examples are value adding. Don't talk because you have to talk. No. Sometimes, I don't know, might be a good answer. So don't go around the bush. Be very direct, clean, clear. So that is the presentation you are expected. Whenever examples are needed, as I said, those examples should be very direct and related to the subject you are talking. So from content perspective, be sure you explain. When I say to the point, be sure you explain them well. In situational analysis, or like in the cause, effect, and the outputs, those should be very, very clean. You should practice them. For example, even okay, in case you got a very you are asked to develop using a technology you never used before, what do you do? So you are asked, you are given a task. That task needs a technology. That technology you never tried it before. So you need to explain how you approach, what's your manner to approach those kind of situations. You may start with, oh, I do have the same kind of situation in my previous company or in my previous project. I usually do try to understand, try to sit with the project. We are with the project manager, try to understand what that requirement is, and what is the output, who going to be our end user. Try to understand end to end how that will be utilized by our customers after defining who our customers are going to be. And then I'll give options. I may start with the knowledge I have. And if a new skill is needed, I need to ask them to give me time to ramp up. It will not be an immediate deliverable. I need time to see those technology, how it's working. Because from my previous experience, I do have a very quick catch up on things, and for sure that technology is very similar to whatever I have. I can deliver that. So whenever you explain things like this,
be sure you are addressing things which convince your interviewer. So that's the content. So your content, or because your content should be addressed in a very well organized way of presentation, and you should be prepared if you go from bottom to up. So the way you present and how prepared you are and the amount of content you have is very key. So these are the very common things for the I think preparation. I think I already cover up this preparation, research the scope in the company. I already said that. Know your resume. You write your resume. Believe me, if you don't prepare, people will start asking you from your resume. Oh, you said you have Oracle experience. So how do you do selects in Oracle? Just a single thing that may tell them if you work on Oracle or not. A very simple thing. So know what every piece of word, every line of the paragraphs, try to understand because things will start from your resume. The behavioral based examples I already covered. Anticipate questions, expect questions, and then try to ask questions. So one of the qualities of interviewer or the one going to be interviewed is what kind of question did he ask it? What kind of question did she ask it? So questions are evaluated by themselves. They tell how you understand things. And at any opportunity, you need to sell yourself, how you fit to that job, how you fit to that request. I think these are, I don't need to prepare, visualize yourself in the interview. No, there is no question you can't answer. So by there is no question you can't answer, it doesn't mean you answer everything, but I don't know is an answer by itself. Honesty, I don't know if I told you before, when I interview, if I feel somebody is not doing or not having those kind of experience, I will ask the ABC. For example, if somebody says, oh, I developed this kind of software. Okay, how do you instantiate an object? Or if somebody says, I'm a solid SQL developer. Okay, can you write me a single SQL command like select a row with this criteria? So if you answer them the right way. If you don't know, if that is purely out of your scope, tell them you don't know it, and ask them, can you explain me what that means? That is messaging them. Oh, this person is very honest. This person wants to know what that was. Your eagerness, your appetite to know. So addressing those kind of stuff will help you a lot. Tell them how you will be assets for that company. Those kind of components can be expressed. For example, even if you will be employed as a developer, you may tell them how good you are on Scrum mastering, how good you are in event organization, how good you are in those side kind of, not directly related to the project or to the job, but it's a good opportunity to tell how you are interacting with people around you in that 8 hour a day. So selling yourself and telling them you will be a good asset for the team. So whenever you go, get prepared about questions. If you know about the website of that company, if you know about who your interviewer is,
Sometimes the interviewer might be a manager, sometimes interviewer might be a senior one, or sometimes just as a junior one. So ask them how they feel about the company, what makes them happy every day from job perspective. Those things are clues you are happy with that, but you want to know more about that company. You want to know more about the position you're going to assume. So those kind of probing questions and questions which fit to your interviewer are very important. I think other things are very clear. I think resumes, I think I don't have to explain that. I think we already covered this. Be prepared and responsive for questions. Yes, take time to organize yourself. Don't rush for answers. Okay, I want to be sure you get this. Whenever some questions are thrown to your direction, whenever somebody asks you, don't jump into answering that. Never, ever. Think of what can I ask about that question. Show them how you are organized. Show them how you are. Sometimes you were asked specifically if you are asked for like algorithmic kind of or mathematical kind of questions. Interviewer usually say, okay, can you talk when you think? Talk while you think. የሚባል አባባል አለ። ለምን የምታስቡትን ተናገሩ ውስጥ እንዴት እንደምታስቡ because they want to understand your thought process. So whenever whenever you are asked to solve a problem or whenever you are asked, don't jump and start talking. Rehearse it, take your time, deep breathe. Show them you are just organizing yourself. Just your facial expression, your eyes, your movements, your gesture. Tell them you are thinking, you are organizing yourself. Don't take too much time, but ask questions. Very, very good question. And I think when we have practical ones, we'll be seeing that. Eye contact is, you should show them you are engaged. Whenever they ask, if you put your eyes down and then start talking about that, oh, either you are not confident on what you are talking about whenever you have this kind of gesture, or you are not interested, or you don't know about that. It's the effect is all negative. So just put an eye contact. Whenever you explain, let you have your gestures, your body, your hands are just explaining. Your eyes, your movements will just do those kind of stuff. Those things will tell your engagement. So consider each interview as an adventure. I like this statement. So consider each interview as an adventure. I think very, very expressive. So don't think that interview as a pass or fail. No, whenever you are asked for interview, don't take it as kind of a life or death kind of stuff. Oh, I do have something to learn from. Be adventurous on that. Yeah, I already covered that. So in the presentation, whenever you present, whenever you answer, whenever you talk, avoid those hate speech, blaming your previous organization, your manager, blah, blah stuff. No, avoid that. Because the consequence is a bit different. I already covered this whenever in the content. So you need to listen what the questions are. Sometimes questions are hard to answer, but they want to check you are listening. You are understanding the question, and your answer and question should match. And if you don't understand, ask them, could you please repeat that? I don't understand it. Do you mean this? Did I get your question? I got it this way. This kind of things. Be sure you understand whatever the interviewer is saying.
I think, yeah, focus on accomplishments. It's very, very clear. Turn weakness into strengths. For example, you'll be asked, okay, can you enumerate your weakness? Okay, my weakness is whenever I start something, I want to finish it. I don't want to kind of pen things. So I sit for long, and my doctor mentioned that's not a good behavior. So I'm just improving on that. I'm very, very result oriented, but I need to improve from health perspective. I need to improve on that. Yeah, the starting, okay, situation, action, and result. I already covered that. Situation, whenever you explain something, tell about content of that, the situation. Oh, there was a person who is very mean to people. They don't want to talk to people because they do have a very bad experience before. So they are isolated. They don't want to, or she don't want to engage with people. That was a problem. It was a problem because she's working in a team environment. So people are kind of not very positive to work with her because she don't communicate a lot. So that was the situation. The action is you approach her as a friend. You invite her for a tea during your break. You may ask her, okay, I don't have lunch today. Do you want to go grab lunch? Just spend time. You spend time with her. Ask her for help because people are very happy when they are asking for a help. So that process make her much more comfortable to talk to me. And slowly I keep adding people. At the end of the day, everything will goes smooth and she becomes an active member of the team. So situation, somebody was isolated from team member. Your action was approaching as a friend, socialize, and then bring her to the team. And the result is she starts contributing to the team. That's just one simple example of behavioral based interviewing or behavioral based organization. You organize the situation. What was the situation? What's the action you made? And then what's the result? It's called STAR, situation or task and action and result. So prepare your staffs in a STAR model. We already covered this. I already said, can you tell me about this, a time, this, those kind of stuff. Can you tell me about a time where your manager was not positive about you and you fix that in a positive way? So the challenge is your manager doesn't trust you or does not like you for many reasons. But you pass that challenge and show him or tell him whatever as you are very valuable and very, very important for your team. Those kind of questions can arise. So you need to prepare those kind of things in a very behavioral way. This was the situation. He don't like me because one upon a time I did this kind of stuff. So he judged me or he put me in that category and he feels I'm not delivering well. But I showed him with this initiative. I took initiative to develop a tool that helps a team saving like 50% of their time spending. So he understood I'm a very valuable person, and then revisit why he assumes that way, and he feels he was wrong. So say I, not we. I already covered that. Be prepared to answer the negative questions. So negative questions. It's not a direct negative question. It's more of like situational kind of thing. For example, you're stereotype or you are black, for example. You are female. How do you manage this kind of stuff? The question looks like it's kind of abusive,
but you can answer that in a very positive way. Like, oh yeah, I know, might be minority, but I believe I have the required skill, experience, knowledge. It's not about my color, it's not about my thing, but I can deliver. There are so many, I don't think this kind of things nowadays are kind of exposed much, but some people, for example, people facing customers, people in the teaching category, people in the for example, if you represent companies like big companies, you are selling that company's products, those kind of stuff, you have this kind of challenging stuff. But from technology perspective, it's not much. Smile. We are human, so we need smile. I already covered that. I think ወደ እናንተ ጥያቄዎች በመጣ ነው የሚሻለው። ምናልባት እነዚህን በኢንተርቪው ውስጥ ለምናገኛቸው ጊዜውን ለመጠቀም I think እዚህ ጋር ምናልባት ፔንድ ማድረግ እንችላለን። in a nutshell ሬዚዩሜያችሁ እናንተን ይወክላል። ሬዚዩሜያችሁን እናንተን እንዲወክል አድርጋችሁ መጻፍ እንግዲህ እናንተ ፋንታ እንደሆነና እዛ ጋር ደግሞ ስትጽፉ ግራማቲካሊ ስፔሊንጎች እንደገና ስትራክቸሩ ደግሞ በጣም የተንዛዛ እንዳይሆን እናንተ ወረቀት ከብዙ መቶ ወረቀቶች ጋር እንደሚገባ ማሰብና በደንብ ለሚያየው ሰው ባንዴ ብቻ አይቶ ስካን አድርጎ የሚወስደው አይነት ነገር እንዲሆን ማድረግ። ኢንተርቪው ላይ ደግሞ ድሉ ስታገኙ አን ኦፖርቹኒቲ ማለት ሬዚዩሜያችሁ አሸንፎ እናንተ ሰዎች ፊት መቅረብ ቻላችሁ ማለት ነውና እዛ ጋር ደግሞ ስትቀርቡ ፊዚካሊ ከሚወራችሁ ነገር በተጨማሪ ድሉን ስታገኙ ደግሞ በደንብ አዳምጣችሁ ነገሩ እንደገባችሁ እንዳዳመጣችሁ ደግሞ በአንድም በሌላ መንገድ ገልጻችሁ ጥያቄዎች መጠየቅ። አንድ ጥያቄ ስትጠየቁ ጥያቄውን በጥያቄ መመለስ ወይም ደግሞ ጥያቄውን አንደርስታንድ ያደርጋችሁበት መንገድ መልሳችሁ መናገር። if I understand it correctly you are asking this way right ታላችሁ አይ አይደለም እንደዚህ ማለት ነው ይላል። ኦኬ ለምሳሌ የሆነ አንድ UI ኤሌመንት ይሄንን ስራ ብሎ ለምሳሌ ቢያዛችሁ ወይም ደግሞ በእናንተ ቋንቋ እንግዲህ ኤግዛምፕል ለመስጠት ብትቸገርም የሆነ ኩዌሪ ጻፉ ቢላችሁ ኮምፕሊኬትድ የሆነ ኩዌሪ ጻፉ ቢባል የፐርፐዙ ኩዌሪው እንደዚህ ነው እንደገና እንጠቀምበታለን ወይስ ጀስት ዋንስ ብቻ ነው? ይሄን የምንጠቀምበት ደግሞ ለመቼ ጊዜ ነው? እንደዚህ ብላችሁ ጥያቄውን ይሄ ማለት ምን ማለት ነው? ነገ ከነገ ወዲያ የሆነ ስራ ብዬ ብሰጠው ወይ ብሰጣት ስራውን ይዛ አይደለም ቁጭ ብላ ለማሰብ የምትጀምረው ወይም ደግሞ የሚጀምረው ስራውን ገና ምን እንደሆነ ስራውን በደንብ ተከራክሮ ገብቶት አውቆ ነው የሚወስደው። ምክንያቱም መጀመሪያ ላይ ያን ወስዳችሁ ሄዳችሁ መስራት ስትጀምሩ ሰውየው ጋር በየደቂቃው ነው የምትመላለሱ። አንዴ ግን ዲስከስ አድርጋችሁ from A to Z በደንብ አውቃችሁ ከሄዳችሁ ግን ኦኬ እንዲህ አይነት ሰው ይፈልጋል። በየደቂቃው እየመጣ የሚያስቸግር ሰው ስለማይፈልግ ማለት ነውና ከሞላ ጎደል ነው። ምናልባት የተወሰኑ ደቂቃዎችን ለጥያቄ እንጠቀምና ዘግይቼ ስለጀመርኩ ነገር ያደረኩባችሁ እንጂ አንድ ሰዓት ይበቃል ብዬ ነበር። ጥያቄዎች ካሏችሁ ወደ እናንተ ልመልስና እዛ ጋር ዲስከስ ማድረግ እንችላለን። በዛ ረጅም ሰዓት ሆነ። አሪፍ ነው። አይደለም ተኝተው ይሆን እንደዚህ ልጆች እያልኩ ነው። አይ ታናቅን ሄደው ሰዓት ሳይሆን የገጠመኝን ካቀረብኮ ጋር በማዛመድ ራሴን ስጠይቀው የነበረ ነው። መጀመሪያ ላይ ስንገባ ለኢንተርቪው ስንዘጋጅ ካለባበስ ካቀራረብ ጀምሮ የሚለው ነገር ዛዘር ወይ ምክንያቱም አንድ ልክ ለመጠየቅ ሲገድ አልተዘጋጀም ወይ አፈልጎም ወይ ምናምን እንደሚባለው ሁለት ጊዜ እኔ ማይክሮሶፍት ውስጥ የገጠመኝ በቬንደር ብዙ ጊዜ ተጠይቄ ሴት ነች በጣም ጎበዝ ቀጣሪ ነች ያሳልፋኝ ከላከችኝ በኋላ ሲሄድ ኢንተርቪው ያደርጋል ብዬ የጠበቅኩበት እና ኢንተርቪው አድራጌን ያገኘሁበት በጣም ልክ በቃ ውስጤ ውድቅ እንድር ነው ያደረገኝ። ላይክ አገኘኝ ያው በር ላይ ባጁን ተጠቅሞ አስገባኝ። ምክንያቱም ሴኩሪቲው አቆየኝና
ልክ እንዴት እንደምገባ ስለተነገረኝ ጠየቅኩ። በቃ ወዳው ቢልዲንጉን እዚህ ምናምን ስጠይቅ ተጠርቶ መጣ ወሰደኝ። ፋይናሊ በቃ የሆነ እቃ የሚያጓጉዝ ነገር ነው የሚመስለው ህንፃ ልክ የሆነ ከዛ መንገድ ላይ ራሱ በቃ የሆነ ልክ እኔ በደንብ ድሬስ አድርጌ ነው የሄድኩት። የተጋነነ ባይሆንም በቃ ኒት የሆነ ያለባበስ አትሊስት ላይክ ካዥዋል ሳይሆን ሙሉ ልብስ ለብሼ ነው የሄድኩት። ከራባት አሰርኩም ግን ኮትና ሸሚዝ ሱሪ አድርጌ ያለው በቃ አይ ኮንታክት የለውም። መንገድ ላይ የሆነ ነገር ስለ ስራው ምን ያህል ምንድነው የምታውቀው ምናምን አለኝ። ከዛ ቆይቶ የሆነች ሌላ አንድ ሌዲ ጠርቶ ቢሮ አዘጋጅቶ ምናምን በቃ ምን በጣም ቤዚክ ነገር ጠየቀኝ። ዳታ ፍጠር ምናምን አለኝ። ማነው ዴታቤዝ ፍጠር እንደዚህ አለኝ እኮ። ፋይናሊ ምንድነው ቀዛው እኔ የሆነ ነገር አጣው። ምክንያቱም ልጅቷ የላከችኝ አካሄድና እዛ የጠበቀኝ ነገር በቃ አይፈልገኝም የሚል ሁለት ጊዜ ነው የገጠመኝ። ቢልዲንግ 9 የሚባል አሁን ፈራርሷል እዛ ቢልዲንግ እና እንደገና ደግሞ ታች ምንድነው ሚሌኒየም ካምፓስ ነው ምናምን የሚባል ቦታ ላይ እና ማኔጀሮች አንዳንዴ በቃ ልክ አሁን ሰውየውን አጥንቼ ምናምን ሄድኩ። ቁጭ ብሎ ነው የጠየቀኝ። ግን በቃ ያጠናሁት አይነት ስኩል ጠየቀኝ። ሁሉንም መልሼያለሁ። እሱ ግን የሆነ እየሰራ ነው የሚጠይቀኝ ኮምፒውተር ላይ እየሰራ ቀና ብሎ ደግሞ አንድ ጥያቄ ይሰጠኛል። ከዛ ሰርቼ ሲጨርስ ቀና ብሎ ያያል። ኦኬ በኔ እይታ ሁሉንም መልሼያለሁ ግን ኦኬ ብሎ ሸኘኝ። በቃ እንደዚህ የሚያጋጥማል። ለምንድን ነው እንደዚህ የሚሆነው ብዬ ገርሞኝ ነው። እሺ ኢንተረስቲንግ ነው። ካንተ የሚሆነው ነው እንጂ ከነሱ የሚሆነውን ፓርት አንዳንዴ ብዙ ነገሮች አሉ። አንድ እንደዚህ ነው ማለት ባይቻልም ምናልባት አሁን አንዳንዴ ውስጥ እንኳን ማንዘጋጅበት ጊዜ አለ። ኢንተርቪው አሁን እናንተ ኢንተርቪው ለመድረስ እንደምትጨናነቁትና አንዳንዴ በተለያየ ምክንያት እንደምታረፍዱት እዛም ደግሞ ያለ መዘጋጀት ነገር ማለት ሰውና ሁለቱም ያሉ ሰው ስለሆነ ማለት ነው። እና ምናልባት ያ ሰው ተተክቶ የመጣ ሰውም ሊሆን ይችላል፣ እየተናደደ ሊሆን ይችላል የመጣው ሰምበዲ ማይችልበት ሁኔታ ተፈጥሮ ወይ ቤት ቀርቶ ወይ ፋሚሊ ኬዝ አጋጥሞት የተተካ ሰው ሊሆን ይችላል። the same thing እኔ ማይክሮሶፍት የመጀመሪያው ኢንተርቪው ካሁን በአእምሮዬ ውስጥ አለ። ኤክስቦክስ ቲም ነው የሄድኩት። በጣም ትልቅ ሰው ነው፣ ሰማይ ስባሪ የሚያክል ነው፣ በቁምጣ ነው፣ በነጠላ ጫማ ነው። መጀመሪያ ኢንተርቪው ነው just first impression እና እንዲህ የሆነ ቦታ የሚወስደኝ ነገር ሁሉ መሰለኝ እንዲህ አሁን የሰው በትክክል ይሰራል እንዴ ምንድነው እንደዚህ እብድ መስሎ የሚገባው። እዛ ዞር ብዬ ስመለከት ለካ ብዙ እብዶች ናቸው ያሉት ማለት ነው። እየቆየሁ ግን ስመጣ ምንድነው ኦፊስን እንደ ሆም እንድትቆጥረው ይፈልጋል። አሁን እኛ ሀገር የሌለ እዚህ ሀገር ያለም ተመለከቱት ካልቸር ኦፊስ ቢሮህን ልክ ቤትህ እንደ ቤት እንደምትኖር ምክንያቱም 8 ሰዓት ነው የምትቆየው the longest hour። አንዳንድ ውሻውን አሁን አማዞን ውሻ ይፈቀዳል፣ ውሻውን ይዞ ይመጣል። የራሱ ቴሪቶሪ በቃ ሞስት ቤቱን ነው ሪፕሬዘንት የሚያደርግለት አለ። የልጆቹን የአጋሮቻቸው የተዳራጋሮቻቸውን ፎቶ የሚሰቅላሉ እና ያ ኤሪያ አንዳንድ ምግብ የሚፈልግ ደግሞ እንዳለ ምግብ ይከምርበታል። እንዲህ አይነት ነገሮች ያ they want you feel home እና በዛ ካዡዋል የሆኑ እነዛ አለባበሶችን የሚፈቀደው ሞር ሪላክስ አድርጋ ቴክኖሎጂ ኤሪያዎች ላይ ባንክ ምናምን ብትሄዱ ደግሞ ለየት ይላል። ፎርማሊቲ ያስፈልጋል እንግዶች ጋር የምታናግሩ ከሆነ። ይሄ ግን ቴክኖሎጂ ስለሆነ እንደዛ አይነት ነገር የለውምና እንደው ንጹህ ነገር ለብሳችሁ ሂዱና ኤግዛጀሬት አታድርጉ ነው እንጂ ከረባት ኮት ምናምን አድርጋችሁ ብትሄዱ እንደ ሰውየውም ሊስቅ ይችላል። እና አንተ ተዘጋጅ እንጂ ከዛ አዘር ሳይድ ስትሄድ ብዙ ነገሮች አሉ እና ያንተ ኤክስፒሪየንስ ለምሳሌ አንዳንዴ ምን ያጋጥማል መሰለህ ይወስናሉ። ለምሳሌ አንተ ግን ኦሬዲ ለምሳሌ አንተ ሐሙስ ተቀጥረሃል፣ ሰኞ ላይ ያገኙትን ሰው ግን ወስነዋል ለመቅጠር። አንተን ግን ምናልባት ወደፊትም ሊፈልጉ ይችላሉ። ዳታቤዛቸው ውስጥ አንተን ኢቫሉዌት አድርገው ቁጭ ማድረግ ይፈልጋሉ። እንዲህ አይነት ኬዞች ውስጥ አሁን ስትሄድ ምን አይነት አቴንሽን እንደሚሰጥህ እንዲህ ስትመለከተው አንተ ያልካቸው የሚመስሉ ነገሮች ሊፈጠሩ ይችላሉ። ላንተ ግን ቅድም እንዳልኳችሁ ነው ኤቭሪ ጃብ ኦፖርቹኒቲ እንደ
እውቀት ማግኛ ነው መውሰድ መቻል I'm getting knowledge I'm getting somebody whom I never met before ብለን ነው መሄድ ያለብን ነው ማለት ሽፈራው ሌላ ጥያቄ ወይ ምናልባት የምትጨምሩ እዚህ ጋር ካላችሁ እኔ ማስተር ያለኝ አንድ ጥያቄ አሁን ብዙ ጊዜ እኔም ትንሽ አጋጣሚ ነገር ሪክሩተር ቢሆኑ ግን ፌክ ኢንተርቪው ይሁን አይሁን በምንድነው ማወቅ የምንችለው በምን ያስተዋውቃል እሱ ነው አንደኛው ጥያቄ ሌላው ደግሞ ሳለሪ ላይ አሁን ስንናገር እንዴት ነው በምን እንትን ነው ከዚህ ብለን የምንሰጠው እንዴት ነው የሚሉ ናቸው ከሁለተኛው ልመልስና አሁን ሪክሩተር በጣም እንግዲህ በጣም የሚያደክማችሁ ሪክሩተር ጋር የሚደረግ ድርድር ነው በእርግጠኝነት የሚያደክማችሁ ብዙ ሰዎችን ተስፋ የሚያስቆርጠው ያ ነው ሪክሩተር የራሱን አድቫንቴጅ መውሰድ ነው የሚፈልገው ደሞዝ ነው የሚጠይቃችሁ መጀመሪያ ላይ ለዚህ ቦታ ስንት ትላልክ እንደ በገበያ ላይ ቆማችሁ እስኪመስላችሁ ድረስ አንዲት ብርም ካንድ ሰው በሰዓት ማግኘት ለነሱ ብዙ ነገር ነው ስለዚህ ምናልባት እኔ የምጠቀምበት እንግዲህ ሌሎችም ደግሞ የራሳቸውን ኤክስፒሪየንስ ሌላ ጊዜ ፌስ ቱ ፌስ እንገናኝ ይገልጹላቸዋል እንደው ኔጎሺየብል እላቸዋለሁ let me see if the job is what I want so send me an email about the detail and give me range ነው ማለት በቃ range ስጠኝ job description ላክልኝ and then it's negotiable I don't have any problem with rate but let me know ብላችሁ more of content ላይ ሄዳችሁ እናንተ ከወደዳችሁና ለራሳችሁ ፊት የሚያደርግ ከሆነ you'll see the market የሚታወቅ ነገር ነው በእናንተ ደረጃ ላይ ብር አይደለም ኤክስፒሪየንስ ነው የሚፈልገው ብዬ ነው የምገምተው እና እንደው ከእንደ መካከለኛ አድርጋችሁ እንኳን ብትወስዱ ለምሳሌ 50 ብር በሰዓት የሚጠይቀውን ስራ ላይ በ40 ብትሰሩ ከ6 ወር በኋላ ወደ ራሳችሁ መስመር ስለምትገቡ ያን ያክል የምትቸገሩ አይመስለኝምና ሪክሩተር ጋር ያለውን ነገር negotiable ነው don't worry about that we can negotiate but let me know about the description let me know about the job ግን እንትን ስትል አሁን ሲቀነስ ደሞዝ እንትን ኮንፊደንስ የለውም ወይ መስራት አይችልም ሌላ እንትን የለው እንደዛ ማለት ስራውን ስለምፈልገው ትያለሽ አሁን ያ አይ ነው ልክ ነሽ አይኔ እሱ ጀጂ እንደሆነ አቃለሁ ሰው ጀጅ የሚያደርግበት አንቺ ያንን ስራ አንዳንድ ምን ያደርጋሉ ምናልባት ወደኋላ ልውሰዱ ሰደውና የሌቭል 3 ስራ በሌቭል 1 ደሞዝ ሊያሰራችሁ ይፈልጋሉ በጣም ኮመን የሆነ በሪክሩተር የምትሄዱ ከሆነ የሚያጋጥም ነገር ነው እናንተ የምትሉት ይሄ እኮ የሲኒየር ስራ ነው የምትሏቸው የሲኒየር ስራ ነው ግን ስራውን ወድጄዋለሁ በዚህ ሬት ልሰራ ይችላልላችሁ ብላችሁ የሲኒየሩን ስራ እናንተ በመካከለኛው ማድረግ ትችላላችሁ እነሱ በዝቅተኛ ቢጠይቋችሁ ድሮ እንደዚህ SDE2 SDE3 ለሚባል ስራ እናንተን በSDE1 በሶፍትዌር ዴቨሎፕመንት ኢንጂነር 1 ሊያሰሩ ይፈልጋሉ ይሄ ማይንድ ጌም ነው እናንተ ስራው እንደምትፈልጉት መጨረሻ ላይ ነው አሪያላ ሲኒየር ጃብ ና አይ ቲንክ ይሄ ነገር ኮራ ብላችሁ ማለት ነው የእንትን አንድ ብርም 50 ሳንቲም በተለይ ህንድ ከሆነ ለ50 ሳንቲም እንኳን ይከራከራቸዋል ከዛ መጨረሻ ላይ ደግሞ በW2 ከሚሆን በ1099 ይላል ማለት ነው እንደምን ብሎ መጀመሪያ የተናገራትን ገንዘብ ማግኘት ነው የሚፈልገውና አንድ እንትን ላይ በW2 ነው ብላችሁ እሱን ከትማረግ በW2 ብላችሁ ክርክራችሁን በዘሴም እንግዲህ አፕል ቱ አፕል ነው ኮምፔር የምታደርጉት እንጂ 1099ን በW2 አይደለም 1099 ማለት ባይ ዘ ወይ ታክሱን እናንተ ትችላላችሁ ማለት ነው ታክሱ 10 ብር ነው ከሰዓት የሚቀነስባችሁ እንደው ምናልባት ኤግዛጅሬት እንዳይሆን ታክስ የምትከፍሉት በሰዓት $10 ነው ማን ነው $5 ነው እንበል እሱ ግን መጀመሪያ በW2 ታክሱን እነሱ ከፍለውት በW2 ተብሎ ምናልባት 7 ብር ጨምራችሁ ሊሆን ይችላል አሁን ግን ታክሱን ወደ እናንተ ይወስድና ኔት $2 ያገኛል ማለት 7 ብርና 5 ብር እናንተ 7 ብር ትከፍላላችሁ ታክሱ 7 ብር እንደሆነ ያውቃል ለታክስ ብሎ እየሰጣችሁ ግን 5 ብር ብቻ ነው ስለዚህ 7 ብር ትከፍላላችሁ ታክስ 5 ብር ግን ሰጣችሁ $2 አሁን አገኘ እንደማለት ነው እና እንደዚህ ያደረጉ ገንዘብ መውሰድ ይፈልጋሉ እና እኔ ስቴብል እንግዲህ የራሴን ኤክስፒሪየንስ ነው ሌሎችንም ደግሞ እንዳልኳችሁ እንጠይቃቸዋለን ሴም ኩዌስችን ሞር እንደው ተረጋጋ ብዬ ማስበው ጆብ ዲስክሪፕሽን ላይ ፎከስ ማድረግ እዛ ላይ ስራውን እንደምትሰሩና ሄዳችሁ ኢንተርቪውን እንደምታልፉ ካወቁ በኋላ እንኳን ኦፈሩን አልፈልግም እንኳን ብትሉ ደሞዝ ልጨምርላችሁ ነው የሚሏችሁ
ይሄ በጣም የተለመደ ነገር ነው ምክንያቱም ሪክሩተርስ ለካምፓኒዎች ነው ሰው የሚያቀርቡት እና ዛ ካምፓኒ ተወዳድራችሁ ደግሞ እንድታሸንፉ ይፈልጋሉ እና እነሱ ቴክኒካል ኖሌጅ የላቸውም ገንዘብ ነው የሚደራደሯችሁ ያቺ ሪዝዩማችሁን ካዩ በኋላ ገንዘብ የሚደራደር የሰው የሄደው እንኳን ቢሳካለት ብለው ነው የሚያስቡት እናንተ ግን ቀድማችሁ ጆብ ዲስክሪፕሽኑን ከጠየቃችኋቸው ቢያንስ እንትኑ ክርክሩን ቀለል ያደርግላቸዋል ብዬ ገምታለሁ ሬንጅ ጠይቋቸው ከዛ በመጀመሪያው ዙሪያ ሬንጁ እኔ ከምጠብቀው ጆብ ዲስክሪፕሽኑ እና ሬንጁ ትክክል አይደለምና ታሻሽላላችሁ ብላችሁ ተጀምራላችሁ ከዛ ኔጎሺየት አድርጋችሁ ትገባላችሁ የሚል እምነት አለኝና ዘወይ ሳላሪን ወይም ደግሞ ሬትን የምትከራከሩበት መንገድ በጣም ፕሮፌሽናል መሆን አለበት ብዬ ገምታለሁ ሌሎችም ደግሞ ሌላ ልምድ ይሰጧቸዋል ሌላ ጊዜ ብዬ አስባለሁ አንድ ኮር ነገር ስለሆነ ብዙ ጊዜ የሚያጋጥም ሌላ ፌክ የሆነ ኢንተርቪውን እኔ ምናልባት ገዝሽን ጥሩ ኤክስፒሪየንስ ይኖራል ብዬ ገምታለሁ ምንድን ነበር ማደርገው በጣም እንደዚህ ከሆነና ጊዜን የሚያባክንብኝ ከሆነ ሮንግ ነገር እናገራለሁ እና ሰዎች ያ you are right ብሎ የሚቀጥል ከሆነ ቶሎ ብዬ ያን ኢንተርቪው ከት ማድረግ ነው የምፈልገው ልክ እሱም በእኛም በእነሱ መለማመድ እንደምንፈልገው ሁሉ እነሱም ደግሞ በእኛ የሚለማመዱ አሉ ባልና ሚስት ነው ይጠይቋቸዋል እስቲ ያታወራችሁና እስኪ ማኔጀር ላናግር ይላል ቀጥላ መጥቶ ደግሞ እንግዲህ ክሪሽና ደግሞ ይመጣል ማለት ነው ባልየው እሱ ደግሞ ያደርቃቸዋል ማለት ነውና ያንን ስማርት የምትሄዱት ክሮስ ቼክ ማድረግ ካለባችሁ በራሳችሁ እንደዛ ማድረግ ትችላላችሁ ኔጌቲቭ መልሳችሁ ትክክል ነው የሚላችሁ ከሆነ በዛ መንገድ ትዛላችሁ አንዳንዴ ግን ዝርዝር ነው የሚያስቀምጡት እናን ቴክኒካል ሰዎች ስለሆኑ ይሄን ስጠይቀው እቺ ነገር መመለስ አለበት ይሄን ስጠይቀው እቺ ነገር በዛች ምክንያት በዛች ስክሪኒንግ ምክንያት እናንተ ሊጥላችሁ ይችላል እና ነገሮች የምትመልሱባቸው መንገዶች በተለይ ሪክሩተር ጋር ፎርማል ነገር አይሰራም ሪክሩተር ጋር በነገራችን ለሱ ይገባዋል በመትሉት መንገድ ነው ማስረዳት ያለባችሁ እንጂ ሪክሩተር ላይ የሚቀመጡት ሰዎች አስቸጋሪዎች ናቸው በተቻለ መጠን ስንት ሰው አናገራችሁ የሚባለው ነገር ነው የሚወሰድላቸው እንጂ ምን ያክል ሰዎች ሰክሰስፉል ሆኖ የሚባለው ከብዛት ስለሆነ የሚያዩት እንደዛ አይነት ፕሮብሌም አለ አቃለሁኝ ምናልባት ያከረዳ ያንን ብትሞክሪ እሺ እግዚአብሔር ሀብቴ ጀምረ ነበር ያወራ ነበር ሶሪ ኢንተርኔት ኢንተራፕት ነበርና ሳትጨርስ ነው ለካስ ጣልቃ የገባው ምንም ችግር የለውም እና እኔ have I think some በዛ ያሉ ጥያቄዎች ግን ወዲያው መመለስ የሚችሉ ናቸው ስለዚህ እነሱን I think አንድ ባንድ ለሄድባቸውና ወይስ እያንዳንዱን ይቻላል ኖት ማስ ለምትል ችግር የለውም እንደዛ ስለ ብዙም ያቆይ አይደል እሺ ሀብቴ ደጁም እንግዲህ ሰብለ ደጁ ተዘጋጁ እና ባክግራውንድ ቼክ እንዴት ነው ቼክ ከገባሁ እኔ አሁን እንደዛ ሲውም አድርገው ከገባሁ በኋላ ከዚያ ስራ ቤት ባክግራውንድ ቼክ ያደርጋሉ በሚል ነው ለመጀመሪያ ፓስ ላድርግና ኦኬ በሚል ነው እንደገናም ደግሞ ሌላ መጥፎ ነገርም ስለሌለብኝ በማለት ነው አዎ አም ቮለንተሪ ላቸዋለሁና ምንድነው እሱ ባክግራውንድ ቼክ ምን ነው አሁን አንዳንዶቹ ድራግ ቴስት ምናምን ነገር ሁሉ ይላሉ ኦኬ በዛ ነው እሺ ኦኬ ለጨርሳቸው ኤግዞስቲቭሊ ጨርስና ጨርሼ ባላ ሄድባቸው አንዳንዶችን አንድ ላይ መመለስ ካለብኝ ብዬ ነው ኦኬ ሌላ ደግሞ እንትን ሬዚዩሜ ስናስገባ የሆነ እኔ በተለይ ግራ የተጋባሁባቸው ነገሮች ነበሩ መጀመሪያ አካባቢ ሪል በራሴ እንትን ነበር ማስገባው በራሴ ትክክለኛ ስም ኤቭሪቲንግ በቃ ያለውን እንትን ዲቴልስ ፐርሰናል እንትን ከዚያ በኋላ ምንድን ነበር ያጋጠመኝ ኖ ዛት ኢዝ ኖት ራይት በፌክ ወይም እንደ ኒክኔም ነው ትላለህ በትክክለኛ ባልሆነ አይሰማም ሀብቴ ወንዶችን ትለኝ ነው የምፈልገው ሀብቴ አልሰማሁም በደንብ ማለት ቋርጣ ነበር ተቋረጠ
ኒክኔም ስለ ኒክኔም አውርተህ ከዛ በኋላ ግን ኒክኔም መጠቀም አለብኝ የለብኝም ነው በትክክለኛውን ስሜን ማንነቴን ነው ረዚዩሜ ላይ መጻፍ ያለብኝ እንዲሁም ሊንክድን እንደዚህ አካውንት ወይም የተለያዩ እንትኖች ጆብ ሰርቺንግ እንትኖች ላይ ትክክለኛውን የራሴን ነው ወይስ በኒክኔም ነው መጠቀም ያለብኝ የሚል ጥያቄ ነው ያለው እሺ ኦኬ ሌላው ኤክስፒሪየንስ ኢን ዩኤስኤ ይሉኛል እንደዚሁ በዚህ ሀገር ስንት እኔ አሁን እዚህ ሀገር እንትን ወደ ኦልሞስት ወደ 4+ years የሆነ ካምፓኒ ላይ ሪል ካምፓኒ ላይ እንደሰራሁ ነው እንትን ምለው ወይራዝ እኔ ግን አክቹአሊ እና 2 አመት አሁን ኤግዛክትሊ ሆነ ከመጣሁ እሱም አንድ ነው እና አሁንስ እየሰራህ ነው እኔ አሁን the last month ፕሮጀክቲን ጨርሻለሁ እያልኩ ነው መንዝሊ አፕዴት እያደረኩ ማለት ነው መንዝሊ አንድ ወር አሁን ልክ ፌብሩዋሪ ሲያልቅ በሁለተኛው ቀን ወይም እንደዚህ እንትን ሊንክድን ላይ የተለያዩ እንትን ያለው አካውንቴን አፕዴት አድርጋለሁ ማለት ነው እዛት ያ አፕሮችስ እንትን ነው ትክክል ነው ወይስ አይደለም የሚለውንም ቅድም አንስተን ነበር ከደጀኑ ጋር እስኪ ልትሄድበት እየጨረስኩ ነው ሌላ ደግሞ the last 4 SSN ሶሻል ሴኩሪቲ ነምበር ላስት 4 ዲጂት ይላሉና እሱ ትክክለኛውን ላስት 4 ዲጂት እንዲሁም ደግሞ በርዝ ዴት አሁንም ይላሉ በርዝ ዴት ማለት አመቱን ሳይጨምር መንዝና ቀኑን ማለት ነው እሱም አለ ሌላውም በጣም ብዙ እንትኖችን ስላደረኩ ነው እንግዲህ ሌላ ደግሞ ምንድነው ጂሲ ኮፒ I don't have the GC ግን GC ኮፒ ይሉኛል ፎቶህንና ስምህን ኢንክሉሲቭ ነው የሚሉት ግን ስሜን ከጨመርኩ ደግሞ አክቹአሊ በሆነ ነገር ሸፍኖ ማንሳትም ይቻላል ሪል ስሜን መጠቀም ከቻል GC ኮፒ ይላሉ እኔ ግን የምጠቀመው ምንድነው no after the interviews over ያን ፋይናላይዝ ጆብ ኮንፈርሜሽኑን ካገኘው በኋላ ያን እሱን ሰጣቸው እንደዛ ነው ላቸዋለሁ አንዳንዶቹ ያንን አክሴፕት ያደርጋሉ አንዳንዶቹ ተወሰኑት ግን እንደዛ ከሆነ አንፈልግም ምናምን የሚሉ አጋጥመውኛል የተወሰኑ በጣም ሬር ነው አክቹአሊ እዚህኛው ኬስ ያው መቼ ወደ አሜሪካ መጣህ የሚለው ነው እሱ ኦልሬዲ ይያል ሌላው ኤጁኬሽናል ባክግራውንድ አሁን ሪል ነው ወይ እኔ መጀመሪያ እንዲያውም በዚህ ያው ማስተርስ ዲግሪም ስላለ በዚህ በማስተርስ ዲግሪ ያለኝ ሁሉ ብዬ ነበር ከዚያ በኋላ የራሴን በቃ ምንድነው የተማርኩትን ነገር ሁሉ ቀይሬ እንትን አሁን ወደ ኮምፒውተር ሳይንስ ፈርስት ዲግሪ ብቻ እንዳለኝ ነው እንትን የምለው አክቹአሊ እኔ ፍሮም ኢንጂነሪንግ ባክግራውንድ እና ኤምቢኤ ነው ያለ ስለዚህ የራሴ ማንነት ነው እንደዚህ እያልኩ ያለውና እነዚህን አይውሽ በደንብ እስኪ ያለውን ነገር ክላሪፋይ ቴንክ ዩ ጥያቄ አበዛው እንግዲህ ግን አጠራጥራለሁ መልስልኝ አይ አሁን ከዚህ ነው የምጀምረው ምንም ይቅርታ መጠየቅ አይተበቅብህም ምክንያቱም ክላሱ የምንድነው ለዚህ ስለመጣን ማለት ነው ኦኬ አይደለም ጥሩ ነው ምንም እኔ ነኛ ረዘመብኝ ማለት ያለብኝ ስለዚህ ችግር የለውም ሄድሴት አድርግ በጣም ኢንተረስቲንግ የሆኑ ጥያቄዎች ናቸው ባይ ዘ ዌይ ሀብቴ በጣም ቱ ዘ ፖይንት እና በትክክልም ደግሞ የሚያጋጥማችሁ አንተ አሁን ኤክስፒሪየንስ ላደረከው ነው ወዳንተ ይሄን ነገሮች የሚመጡብና ጥሩ ናቸው ባክግራውንድ ቼክ ጋር የተገናኙ ይሄ ላስት 4 ዲጂት ግሪን ካርድ ዴት ኦፍ በርዝ እንደዚህ አይነት ነገሮች ያነሳቸው ምንድነው ዳታቤዛቸው ላይ አንድን ሰው ዱፕሊኬት አድርገው መመዝገብ አይፈልጉም የራሳቸውን ፕሮብሌም ነው አንተ ጋር ሶልቭ ያደረጉ ያሉት እሱ አሁን ላስት 4 ዲጂት መስጠት አሁን ቅድም አንተም ስትመልስ ኦፈር ሳገኝ እሰጣቸዋለሁ ማለትም ትችላለህ አንዱ ዋይዝ የሆነ አፕሮች ነው አንዳንዴ ግን በተለይ ይሄን የሚጠይቁት መጀመሪያ ላይ አይደለም በነገራችን ላይ የሚጠይቁት ልክ ስታልፍ
ስታልፍ ወይም ደግሞ አንዳንድ ቦታ ደግሞ ፊልተር አድርገው የመጨረሻውን ፌስ ቱ ፌስ ኢንተርቪው ከማድረግ በፊት ክሊራንስ ይጠይቃሉ። አሁን ለምሳሌ ከዚህ አሁን ካለውበት በፊት የነበረው ካምፓኒ የፋይናንሻል ተቋም ነው። ኦፈር እንኳን ካገኘው በኋላ 3 ሳምንት ነው ለባክግራውንድ ቼክ የወሰደው እና ባክግራውንድ ቼኩ ምንድን ነበረ? እነሱን ጠይቀ ስለነበረ ፋይናንሻል ተቋም ስለነበረ ከዚህ ከመኒ ላውንደሪ ከዚህ ከቴሮሪስት ሙቭመንት ጋር የተገናኘ ነገር እንዳይኖር ይፈለግ ነበር። ፋይናንሻል ተቋም ስለነበር መንግስትም ራሱ አንድ ሪኳየርመንት ነው እንደዚህ ሃየር የሚያደርጓቸው ሰዎች በዚህ ነገር ውስጥ ያልታዩ ሰዎች መሆን አለባቸው ስለሚባል ኢንተርፖል ድረስ መሄድ ነው። ሰፊ የሆነ እንትን የሚጠይቅ ነው፣ ስክሪኒንግ የሚጠይቅ ነው። የክሬዲት ካርድ ካምፓኒም ናቸው፣ የባንክም ናቸው፣ የስቶክ ላይም የሚሰሩ ስለነበሩ እነዛ ፋይናንሻል ተቋሙ ያን ያክል ድረስ ይሄዳል። ናንም እንደምት አይቲ ሰዎችን ብትሆኑ የአይቲ ስራን ብትሰራ የዛ ካምፓኒ አካል ነው የምትሆነው። ገብተህ ሲስተማቸውን ሁሉ ማወቅ እድል ስላለህ ማለት ነው። እና ያ ባክግራውንድ ቼክን እንደመጥፎ ነገር አትውሰዱት። ከእንትንም ጋር አይደለም ሚት ያላደረገ ሰው አለ? ኦኬ እሺ ታንክ ዩ። እና በዚህ መልኩ ብታዩት የባክግራውንድ ቼክ የሚባለው የሚታየው ክሪሚናል ኬዝ እንደገናም ደግሞ እንደየ ካምፓኒ አይነት ደግሞ እንደ ፋይናንሻል ተቋማት ደግሞ ከሆኑ ደግሞ ከዚህ ከባንክራፕሲ ለምሳሌ አሁን ዳታቤዝ ላይ የምትሰሩ ሰዎች ናቸው። ያ ዳታቤዝ የሚሰራ ካምፓኒ የእናንተ ክሊን የሆነ ሪከርድ ይፈልጋል። መንግስት ተቋማት ከሆናችሁ ደግሞ በጣም እንዲያውም ግሬዶች አሉት፣ የስክሪኒንግ ግሬዶች አሉት እና ቶፕ ግሬዲንግ ሊጠይቃችሁ ሁሉ ይችላል። ሴኩሪቲ ሌቭል ይባላል ወይም ደግሞ ሌላ ስም አለው። ብኔ በዛ በኩል ብታዩት ቼክ ለመደረግ ግን ፈቃደኛ አለመሆን አትችሉም። እንደዛ እናደርጋለን ካላችሁ የትኛውም ካምፓኒ ቢሆን ያን ነገር ያደርጋል። ባይሆን ገና ሬዚሜያችሁ እንደተቀበሉ ኢንተርቪው እንኳን ሳታደርጉ ገና ጀስት በፎን ስክሪን ለመደረግ ግን እንደዛ ከሆነ መጠንቀቅ አለባችሁ። ስካም የሚያደርጉ ካምፓኒዎችም ስላሉ ዝም ብላችሁ ያን ነገር በኢሜል በምናምን አትስጡ። ሬዚሜ እና ኒክኔም በተመለከተ የኔ ኤክስፒሪየንስ ኒክኔም መጠቀም ትችላላችሁ። ብዙ ሰው አለው ኒክኔም። አሁን እኛ ማስተዋል የሚለው ረጅም ስም ስለሚሆንባቸው አሁን ቢሮ አጭር የሆነ ስም አለ። ማስተዋል የሚለውን ስም ራሱ ማያውቁት ሰዎች አሉ። ያንን አጭር ለማድረግ ከብዙ ኤክስፒሪየንስ በኋላ እንዲህ ሰው ለምን አይቀለውም በሚል እንደዛ ያደረኩበት ነገር አለ። ኒክኔም መጠቀም እዚህ ሀገር በጣም ኮመን ነው፣ ኢንተርናሽናል ሀገር ስለሆነ የእንትኑን ስም መያዝ አንዳንዴ በትክክል ማጠሩት እና ሰው ደግሞ ስሙን በትክክል ካልጠራችሁት ኢሪቴትድ ነው የሚሆነው። በጣም ነው ኢሪቴቲክ የሚሆነው አንድ ሰው ስሙን ሚስስፔል ስታደርጉበትና ሮንግ ስትጠሩበት ማለት ነው። ያን አቮይድ ለማድረግ ኒክኔም በጣም ኮመንሊ ነው። እኔ ያን መጠቀሙ ያን ያክል አስቸጋሪ አይመስለኝም። ዩኤስ ኤክስፒሪየንስን ምናልባት ሀብቴ እዛ ላይ ያለኝ ኮመንት ያልቆየህባቸውን ነገሮች ማድረግ በተለይ ባክግራውንድ ላይ ቼክ ሊደረግ ይችላል። 2 ዓመት ቆይተህ 4 ዓመት ልምድ አለኝ ካል እሱ እኔ አድቫይዝ አላደርግህም። እሱን የሆነ ፋይናንሻል ተቋም እንደዚህ እንኳን ቼክ ቢያደርግህ አንደኛ አንተ ላይ የሚኖረው እንደ በእንትንም ደረጃ ስትመለከት ጥሩ አይደለም። እንደ ኢምፕሎይመንትን ሮንግ ወይ እንደመፈለግ አይነት ነገር ተደርጎ ያን ያክል አይሄዱም አውቃለሁኝ። ግን ያንን ግምት ውስጥ ብታስገባ አሁንም እየሰራ ነው ወይ የምትለው it is all about knowledge, it's not about paid or not paid። ለኔ ያላችሁበት የምትሰሩበትን ጊዜ ሁሉ yes I am actively working ማለት ትችላላችሁ። አሁን እኔ እንደዛ ነው ተጠቀመ የነበር ወይም ደግሞ ትምህርት ላይ የነበራችሁበት ጊዜ ደግሞ ትምህርት ላይ ብላችሁ መጥቀስ ትችላላችሁ። አክቲቭሊ ስራ እየፈለጋችሁ ነው ወይ? አዎ። የምታደርጉትም እንደዛ ነው። ኮንትራታችሁ እያለቀ ሲሄድ ስራ መፈለግ ትጀምራላችሁ። 6 ወር ኮንትራት ለምሳሌ ብታገኙ 4ኛ ወር ጀምራችሁ ስራ መፈለግ አለባችሁ። ኢትስ ቬሪ ናቹራል። አንድ ስራ ኦፈር ካገኛችሁ በኋላ ወዲያው ጀምሩ አትባሉ። 2 ሳምንት፣ አንዳንዱ 1 ሳምንት፣ አንዳንዱ ደግሞ ወር ድረስ ጠብቁ ልትባሉ ትችላላችሁ። ኢትስ ቬሪ ሂውማን። ስራ የምፈልግበት ምክንያት ብላችሁ because I want to just transition ብላችሁ መጥቀስ የምትችሉባቸው ነገር ስለሆነ ይሄ በተለይ 1 ወር የቆያችሁበትን ታይም እኔ ስራ ላይ እንደቆያችሁ ማድረግ ትችላላችሁ።
green card educational background by the way በጣም ጠቃሚ ነው አንተ ማስተርስን ካለ ሃይስት ዲግሪ ያለ ማስተርስ ነው ምክንያቱም ትምህርት ኢንተርፕሬት የሚደረገው እንደ ኤክስፒሪየንስ ነው በነገራችን ላይ it's not about የማስተርስን ዲግሪ እዚህ ጋር ተጠቀምበታለ ሳይሆን አንተን ግን በአንድም በሌላ መንገድ ቢልድ አድርጓል ኢንጂነሪንግ ባክግራውንድ መኖርህ ሎጂካል ቲንኪንግ ወይም ደግሞ ቁጥር ላይ ወይም ደግሞ whatever የኢንጂነር ስኪል ኢንጂነሪንግ ስኪል የሚሰጥህን ያስክ ሰውና እና በኢንጂነሪንግ እና በምንድነው በቢዝነስ ማኔጅመንት ባክግራውንድ አለኝ ብትል እኔ it's a big plus አብረው የምትሰራው በአይቲ ስራ ስትመለከት እንደነዚህ አይነት ሰዎች ጋር ኩዳ አብረው የምትሰራው እንደውም በጣም ጥሩ አይነት ቅርጽ ነው የሚሰጥልህ በነገራችን ላይ እንደውም ብትችል ሪከመንድ ማድረግህ እነዚህ ኤምቢኤ ላይ ያሉ ኢንጂነሪንግ ላይ ያሉ ኮንሰፕቶችን ኢንተርቪው ስትመልስ መሃል ላይ አስገብተህ ኤምቢኤ እንዳለ ኢንጂነሪንግ እንዳለ ብትገልጽ ሞር ሶሊድ ያደርግልሃል የምታቀርባቸው ምሳሌዎች እንዲያውም አንዴ እኮ ማትስ እንትኔን ኤምቢኤን ሰራት ፔፐር ላይ እንደዚህ ብዬ ነበር ሰራት እና እዛ ላይ አርጋንት ያልኩት ነገር ብታቀርባውን በዛ አስተካከህ አንደኛ እነዛ ስኪሎች እዛ ላይ የሰበሰብካቸው ስኪሎች ነገ ከነገ ወዲያ ለሚሰጡ ፕሮብሌም ሶልቪንጎች ያግዙሃል እንዲያውም በጣም ብሪጅ ወደ ጎን ስፋት ያለ ብዙ የእውቀት ዳይሬክሽኖች ያለ ሰው ነው ያስብለዋልና እኔ በጣም ሞቅም ልታደርገው ራስክን ሴል ማድረጊያ ቅድም ሴል ዮርሰልፍ እንዳልኩት ራስክን ሴል ማድረግ የምትችልበት እድል ነው ምለው I think ከብራ አድርጌያቸዋለሁ ሀብቴ ያልመለስኩ ምናልባት ያልዳስኳቸው ካል አንዳንዶቹን ግን እንዳልኩ ሌላ መድረክ ስናገኝ ደግሞ የምትጠይቃቸው ናቸው እነዚህ ከግሪን ካርድ ጋር የተገናኙ ግሪን ካርድ ኮፒ መጨረሻ ላይ ነው የሚያስፈልገው አንዳንዶቹ ግን ግሪን ካርድ የሚያስፈልጋቸው አሉ በተለይ ገቨርንመንት አካባቢ እንደ ዜጋ ብቻ የሚሉ አሉ አንዳንዶቹ ግን ሚኒመም ደግሞ ግሪን ካርድ ሆልደር ይላሉ እንትን ፕሮሰስ ማድረግ አይፈልጉም ሌጋሊ ግሪን ካርድ ከሌለህ ወይም ደግሞ ሌጋሊ የምትኖር ካልሆነ በሚታደስ ፈቃድ የምትኖር ከሆነ ዛር ሪስፖንሲብል ያ ነገር ፕሮሰስ ለማድረግ ወይ እንደማይችሉ መናገር አለባቸው እንጂ ሌጋሊ ስራ ፈቃድ የሌለውን ሰው ማሰራት ስለሌለባቸው ማለት ነው አንዳንዶቹ ደግሞ ከዛ ከፍ ብለው ክሊራንስ ይባላል ኢንአይነት ክሊራንስ ሌቭል ስለምንፈልግ አትሊስት ግሪን ካርድ ሆልደር መሆን አለብህ ኦር ዜጋ መሆን አለብህ እንደዚህ ብለው ደግሞ ስፔሲፊካሊ ይጠይቃሉ ማለት ነው ምናልባት እንግዲህ ያልተመለሰ ካለ ደግመህ ብትጠይቅ ካለዛ ወደሚቀጥለው ዙር ብንሄድ ቴንክ ዩ እኔ ኔትወርክ I don't know ዛሬ ምን እንደነካው እኔ ሪከርድ ስለሚሆን ብዙ ነገሮችን ሚስ ያድርጋለሁ በቃ ስለዚህ ያለው እንትን አይሰጣል ደጁም ባላሸር ማድረግ ይችላል ደጁ ሰብለ ነሽፈራው እና አይነየም ጥያቄዎች ካሉ መመለስ ይቻላል አንድ 10 ደቂቃዎች ይኖሩናል እስከ ተኩል ነበር መሰለኝ ያለኝ ነው እስከ 15 ደቂቃ ያልተናገሩ ሰዎች እድል እንዲያገኙ እንዳስተያየት ነው እንጂ እንትን መጀመሪያ ያልተናገሩ ስላሉ እድሉን እንትን መኖራቸውንም እስኪ እንወቃ አለናው ማስቲንግ ቴንክ ዩ በጣም ጥሩ ነበር ብዙውን ጠቅሰዋል I think we have to go through again and again ሲንክ እንዲያረግ እንጂ በጣም ብዙ ኢንፎርሜሽን ነው በአንድ ጊዜ እንትን ያልከን የሰጠህን አብዛኛውን ደግሞ ሀብቴ የኔን ጥያቄዎች ጠየቃቸውና አሁን እኔ ይሄ ብቻ ስለ W2 የሚባል ነገር አንድ ጊዜ ምን ሆንኩ መሰለ ደውለው የትኛውን ነው የምትፈልጊው ሲሉኝ እኔ አላቀውም ነበርና ግራ ስጋባ አይተው ኤክስፒሪየንስ አለኝ ብዬ ከዚህ በፊት በምንድነው የሰራሽው በW2 ነው ብለው ሌላም ኦፈር አረጉኝና እኔ ግን አላቀውም ነበር ኮንፊውዝድ ሆንኩኝ አሁን ይሄንን ኢንፎርሜሽን የት ነው የምናገኘው just to understand እነዚህን ሁኔታዎች ምን እንደሆኑ ቅድም ትንሽ ኤክስፕሌን ልታረግ ሞክረሃል ግን በተጨማሪ አለ ዲቴይል ገብቶን ራሳችንን ባርጌን ለማድረግ እንዲረዳ የት ነው እንዴት ነው ላገኛቸው የምንችለው አይ በጣም ቆንጆ ጥያቄ ነው እንኳንም እንግዲህ ቀሰቀስኩ ይሄ መልቲፕል ሬዚሜ በጣም ኮመን ነው ምናልባት ከአንድ በላይ ኢሜል ዩኒክሊ ብዙ ጊዜ የሚይዙት በኢሜላችሁ ነው ባይ ዘ ወይ እዚህ መልቲፕል ሬዚሜ በጣም
የሚበረታታ ነው አንዳንዴ በተለይ እንትኖች ሪክሩተርስ አጋጥሟችሁ ከሆነ እንግዲህ ምናልባት ሰብለ ሀብቴ ምናልባት ሽፈራው አጋጥሟችሁ ከሆነ ሪዚዩሜያችሁን እንዴት አድርገው ለካምፓኒዎች እንደሚያቀርቡት በተለይ እናንተ በጁኒየር ቀጥረው በሲኒየር ስራ የሚያሰሯችሁ ከሆነ መጀመሪያ ስክሪን የሚያደርገው ሰው ስክሪን ያደርጋችኋል ከዛ ደግሞ ቴክኒካል ተብሎ ደግሞ ይመጣል ያ ቴክኒካል የሚባለው ሰው ስራው የናንተን ሪዚዩሜ እናንተን እየጠየቀ ባምፕ ማሳበጥ ነው ወይም ደግሞ ሲኒየር እንደሆናችሁ የሚገልጹ ነገሮችን የመጨማመር ስራ ነው የሚሰራው ስለዚህ ሪዚዩሜያችሁን መጀመሪያ ጆብ ዲስክሪፕሽኖቹን ያያያችሁ ሪዚዩሜያችሁን ማስተካከል ትችላላችሁ አሬንጅ ማድረግ ትችላላችሁ ወይም ደግሞ ዴዲኬትድ የሆኑ ከአንድ በላይ የሆነ ሪዚዩሜም ደግሞ ሊኖራችሁ ይችላል አሁን እኔ whenever ኢሜል ሲላክልኝ ከዛ ኢሜል ተነስቼ ሪዚዩሜን ሪፍሬሽ አደርገዋለሁ እነዛ ኪወርዶችን ሁሉ አስገባበታለሁ ብዙ ሪክሩተሮች እንደውም እንዲህ አይነት ነገሮች አንዴ ሪክሩተሮች ጋር እንትን ከጀመራችሁ በኋላ ኮሙኒኬሽን ከጀመራችሁ በኋላ እነዚህ ስኪሎች ካሉ እስኪ ይሄንን ጨማመር ላክልኝ ነው የሚሏችሁ አንዳንዴ አላቀውም እንኳን ብትሉ አለ 5 ቀን አለ 6 ቀን አለ አንብብ ይሏችኋል ዩቲዩቦችን ከፍታችሁ ስለዛ ነገር ራሳችሁን ፋሚሊያራይዝ ታደርጋላችሁ ከዚህ በፊት ከነበራችሁ ዕውቀት ጋር አጀስት ማድረግ ትችላላችሁ እዚህ ሀገር ለስራ ዕውቀቱ አላችሁ ወይ ኤክስፖዠሩ አላችሁ ወይ ነው ነገ ኢንተርቪው ሆኖ ዛሬ ልታውቁት ትችላላችሁ ያን ጉዳይ አንዳንድ ሰው ደግሞ ማወቅ ማለት ያነባል ከዛ ደግሞ ፕራክቲስ ያደርጋል ከዛ በኋላ ዛትስ ኖሌጅ የሚለውን ደግሞ ዲፋይን ያደርገዋል ብትችሉ ጊዜ ካላችሁ እነዛን ኮንሰፕቶች ራሳችሁ ደግሞ እየሰራችሁ ፓርት ኦፍ ዮር ስኪል ማድረግ ይጠበቅባችኋል ናኔ መልቲፕል ሬዚዩሜ ዊዝ ዲፈረንት ኢሜል አይዲ መጠቀም ትችላላችሁ ያው ወደ 4 ሚሊዮን እንደነበሩኝ አስታውሳለሁ አንድ ኢትዮጵያ ሰራበት የነበረው አፕሊኬሽን ነበር በዛ በጣም ወደው ስለነበር በዛ መስራት ፈልግ ነበር ተወሰኑ 3-4 አመታት በዛ ብቻ ዴዲኬትድ የሆነ እና ሞደርን የሆኑ ትምህርቶችን እዛ ጋር አሬንጅ አድርጌ ነበረኝ እንደዚህ በየዌብ ላይ አፖች ላይ አንዳንዴ አፕ ኢንተንሲቭ አደርጋለሁ አንዳንዴ ደግሞ ዌብ ኢንተንሲቭ አደርጋለሁ እንደነዚህ አይነት ነገሮች ማለት ቱሎች ላይ እንዲህ አሉ እንደየንቱኑ ፍሌክሲብል ያደርጋችሁ ሃርድዌር ላይ ከፈለጋችሁ ለምሳሌ አንዳንዴ ሃርድዌር ላይ ይሄ ኔትወርኪንግ ላይ ምናምን ልምድ ካላችሁ ዳታቤዝም ላይ ደግሞ አንዳንዱ ዳታቤዝም ላይ ጎበዝ ነው ዩአይ ላይ ወይም ደግሞ ዌብለም ላይ ጎበዝ ነውና ሪከመንድ ማድረጋችሁ ስራ እስከምታገኙ ድረስ መልቲፕል ብታደርጉት እኔ ጥሩ ነው ብዬ እገምታለሁ የጆብ ሰርቺንግ ደግሞ የጆብ ሰርቺንግ ራሱን የቻለ ኢሜል ቢኖራችሁ 3-4 ቢኖራችሁ ጥሩ ነው ሪል ሊንክድናችን ደግሞ በራሳችሁ ስም በራሳችሁ በሌላ ኢሜል ከፍታችሁ ማስኬድ ትችላላችሁ እና የሬዚዩሜ የስራ መፈለጊያ ሊንክድን ላይ እነዚህ ደግሞ ጃብ ሰርች የምታደርጉባቸው ቱሎች አሉ እንደነ ይሄ dice.com አሁን በጣም ብዙ ናቸው አሁን ረስቻቸዋለሁ ምን እንዳሉ አሁን ነው ወደስ እንዳሉ እነዛ ላይ የምታስቀምጡባቸው በእነዛ ኢሜል አድራሻዎቻችሁ ናቸውና እኔ ያን ብትመለከቱ ጥሩ ነው እንጂ መልቲፕል ማድረጉ ሪከመንድ ይደረጋል መልቲፕል ማድረግ ብቻም ሳይሆን ለሆነ ስራ ሬዚዩሜ ላኩልኝ ስትባሉ ከተላከው ነገር አንፃር ራሱ አፕዴት አድርጋችሁ ነው መላክ ያለባችሁ እና ስታቲክ አይደለም የሆነ ቦታ ላይ ቁጭ የሚል ነገር አይደለም ሬዚዩሜ የሆነ አዲስ ስኪል አንብባችሁ ለምሳሌ በሁለት ቀን ውስጥ የሆነ ነገር አንብባችሁ ለምሳሌ ፓወር ቢአይ በአንድ ሳምንት ውስጥ አውቃችሁ ጨርሳችሁ እዚህ ሪፖርቲንግ ሰርቪስ ከምትሉ ከዛ በተጨማሪ ደግሞ ፓወር ቢአይ በጣም ኪወርድ ነች በነገራችን ላይ የሚደረገው ዳታቤዛቸውን ያደራጃሉ ሪክሩተርስ የናንተ ሬዚዩሜ ተጽፎ ይገባል በነገራችን ላይ በወርድ አምጡት የምትባሉት ለዛ ነው ኮፒ ፔስት ያደረጉ የየራሳቸው ኮለመኖች አሏችሁ ያስገባል ከዛ የሆነ ያ ካምፓኒ የሆነ ስለ ፓወር ቢአይ አምጣ ከተባለ ሰርች ነው የሚያደርገው ያቺን ኪወርድ ሰርች ያደርጋል ያቺ ኪወርድ እዛ ሬዚዩሜ ውስጥ አለች ወይስ የለች የሚለው ነው ሰርች የሚያደርገው አለ የሚለው 10 ሬዚዩሜ ከወጣለት እነዛን ፑል ያደርጋል ያያቸዋል ከዛ ደግሞ እነዛን 10 ሰዎች ጠርቶ ለዛ ድል ያመቻቻል ማለት ነው እና your resume should be full of keywords በተለይ ሰራውባቸው የምትሏቸው ነገሮች እነዛ ኪወርዶች ማስቀመጣቸው እርግጠኞች ሁኑ በተለይ እነዚህ ጆብ ፖርታልስ የሚባሉት እንደ dice.com እና ሌሎች ፖርታሎች ጋር እነዛ ፖርታሎች ስራ ፈላጊም ሪክሩተርም
እንደጋ ደግሞ ቀጣሪ ምናምን ሶስቱ አካላት የሚየገቡ የሚያዩባቸው ናቸው አንዳንድ መስሪያ ቤት በሪክሩተርስ የሚያስፈልጋል ራሱም ይፈልጋል እና እነዚህ ሶስት አካላት ያሉባቸው ስለሆነ እነዚህ አካላት ደግሞ በኪወርድ ነው ስራ ስትፈልጉ ለምሳሌ እናንተ ኪወርዳችሁ ይኖራል አይደል ወይ ፓወር ቢአይ ብላችሁ ሰርች የምታደርጉት dice.com ላይ ደግሞ ሌሎች ጋር ሄዳችሁ አይደል እንደዛ ነው የምታደርጉት አይደል the same thing እናንተ ሪዚዩሜም ቀጣሪም ሲመጣ ሪክሩተርም ሲመጣ በዛ መልኩ ነው ሰርች የሚያደርገውና እነዛ ኪወርዶች ያሉበት መልቲፕል ብታደርጉት በጣም የተለመደ ነው እንዲሁም ዴይሊ ሩቲናችሁ every day in the morning ሄዳችሁ ፖርታል ላይ ያስቀምጣችሁት ዌብሳይት ላይ ያስቀምጣችሁት ሪዚዩሜያችሁን ከፍታችሁ የሆነች ነገር ስፔስ እንኳን አስገብታችሁ ዲሊት አድርጋችሁ ወይ ባዶ ላይን አስገብታችሁ እንደገና ሴቭ አድርጉት ሪፍሬሽ ይደረግና ልክ እንደ አዲስ እንደመጣ ሪዚዩሜን የሚቆጥረው ምክንያቱም ቀጣሪዎች ወይም ደግሞ ሪክሩተርስ እንደ አንድ ሰርች ኢንጂን እዛ ጋር ሄደው በዴት ነው ኒው የሆኑ ምናምን የሆኑ ክራይቴሪያዎች አሉ በዛ ነው ፑል የሚያደርጉት ስለዚህ ሪዚዩሜያችሁ ሰርቼብል የሆነ ኪወርዶችን በደንብ የያዘ በየቀኑ ሪፍሬሽ የሚደረግ ከሆነ ፒክ ለመደረግና ድሉን ለማግኘት የሰፋ ነው ማለት ነው W2 እና 1099 ማለት ሰብለ 1099 ማለት ሁለቱም የመቅጠር አይነቶች ናቸው 1099 ለምሳሌ ታክስ ሪተርን ስታሰሩ ታክስ ሪተርኑ ታክሳችሁን ካፕቸር የማያደርግላችሁ ከሆነ 1099 ስትጠቀም የነበረው ብላችሁ ለታክስ የሚሰራላችሁ ሰው ስትነግሩት ሌላ ፎርም አዘጋጅቶ እንደዛ እንደ በራሱ ነው ሪጀነሬት የሚያደርግላችሁ አንዳንድ ሰዎች ግን እንደሞ ሲቀበሉ ጀምረው አይአርኤስ የሚያዘጋጅላቸው ላይ ዘለ ሴቭ ያደረጉ ይሄዳሉ ታክሳቸው ዊዝ ሆልድ ያደረጉ በራሳቸው አንዳንዶቹ ግን ዝም ብሎ ይጠቀሙና ደሞዛቸውን አስመጥተው ከታክስ ባለሙያቸው ጋር የዛን የማወራረድ ይችላሉ ታክስ ሪተርን ሲባል አሁን ለነሱ ታክስ መክፈያ ነው የሚሆነው ሰብስበው አንዴ የሚከፍሉበት በተለይ በየጊዜው የማይከፍሉ ከሆነና ብዙ ጊዜ የሚመከረው W2 ነው W2 መስሪያ ቤቱ ነው ታክሱን ደሞዝ ሲከፍልሽ ከደሞዝሽ ላይ ታክሱን ቀንሶ ነው ላንቺ የሚሰጠው ማለት ነው ነው ኦሬዲ ዲዳክትድ ነው ታክሱ እነዚህ ናቸው በኔ በኩል እንትን ያስኳቸው ሌላ ጥያቄዎች ካሉ ማስቲያን እዚህ ላይ ተጨማሪ እንትን ላይ ተመሳሳይ ሬዚዩሜ ኖሮኝ ሁለቱም ሰርች ሲደረጉ ቢገኙና የተለያየ ምናልባት የትምህርት ማስረጃ ምናምን የተለያየ ሆኖ ግን በኔ ስም ቢገኙ የሚያመጣው ችግር አለ ያውቁታል ከአንድ በላይ ሬዚዩሜ እንደሚያዘጋጅ ሰው ይታወቃል እነሱም የሚመክሩት ያ ነው ለምሳሌ በዳታቤዝ የምትፈልጊበት ኤሪያ በቢአይ ዳታቤዝ ዲቨሎፐር ቢአይ ዲቨሎፐር ከዛ ደግሞ ዌብ ዲቨሎፐር ብለሽ ብትጠሪ እነዚህ ፍላጎቶችሽ ከሶስቱም በአንዱ የምታገኝ ኢትስ ኦኬ ነው ምን ያደርጋሉ እኔ የሚታወቅ ነገር ነው አንዳንድ ስራዎችም እኮ ካያችሁ አንዳንዴ ቢአይ ኢንጂነር ብለው ዳታቤዝ ኢንጂነር ብለውም ደግሞ የሚያወጡት እኮ አይነት አወጣጥ አለው the same job type ማለት ነው ከአንድ በላይ ሌቭሎችን አስቀምጠው እኔ ያን ያክል አስቸጋሪ ነው ብዬ አልገምትም I don't know ምን አይነት ባድ ኢፌክት ሊኖረው ይችላል I don't know አሁን ለምሳሌ የትምህርት ማስረጃዬ ምናልባት ተቀይሮ ሊሆን ይችላል በፊት ያልጨመርኩት ወይ ደግሞ ያወጣሁት እና ብቻ የተለያየ ቀያየርኳችሁ በአንድ ፖዚሽን ሆኖ ግን የተለያየ የኔ ሆነ የተለያየ እንትን ማለት ነው ኢሜልሽን ከቀያየርሽ ኢሜልሽን ለሁለቱም ተጠቀሚበትን ወይም ደግሞ ማትፈልጊው ካለ ማውረድ ትችያለሽ ለምሳሌ dice.com ላይ ማትፈልጊው ሪዚዩሜ ካለ ማውረዱ እንትን ይላል ባይዘው ማትፈልጊው ከሆነ እሱን አውርደሽ አዲሱን ብታስገቢ ይመረጣል ዝም ብሎ እዛ ላይ ከምታረጊው ከፈለግሻቸው ግን የተለያየ ኢሜል አይዲ ብትጠቀሚኝ ሪከመንድ አደርግሻለሁ ኒክኔምም ማድረግ ትችያለሽ ችግር የለውም እንዳልኩሽ አሁን እኔ አማዞን ስቀጠር ጀምሮ እኔ ኒክኔም ነው ስጠቀም የነበረው አንኛ ያኛውን ሳልጨርስ ነው ልክ መውጣት ፈልጌ ስለነበረ ኒክኔም ነው መጠቀም የጀመርኩት የነበረው በዛው ቀጠልኩኝ ማለት ነው ሌላም ቦታ ላይ እንደዛ ብዙ ሰዎች እንደዛ ነው የሚያደርጉት እሺ
ሌላ ነገር ከሌለ ምናልባት ደጁ ቀጣይ ምንድነው የሚኖሩት እነዚህ ሞክ እንትኖች እንዴት ነው የሚዘጋጁት የሚለውን እርስ በርስም ደግሞ ኢንተርቪው መደራረግ ይኖራል የሳብጀክቱን ደግሞ የሚያውቁት ሰዎች ሞር ደግሞ ከቢአይ አኳያ ወይ ተጉ ወይም ደግሞ እነሲስ አብረን ደግሞ ከነሱ ጋር ደግሞ ኢንተርቪው ብናደርግ አንድ 20 ደቂቃ 15 ደቂቃ ማይተን የሚስተካከሉ ነገሮች እንዲህ አይነት ነገሮች ምናልባት ከኔ ጋር ከዚህ ቀጥሎ የሚሆነው ሪዚዩሚያችሁን ድራፍት አድርጋችሁ ትልኩልኛላችሁ እዛ ላይ እንደው ይሄ ቢሆን ብዬ ማስባቸው ነገሮች አስተያየት እሰጣችኋለሁ ምናልባት ሳምፕል የምትፈልጉ ካላችሁም ደግሞ ያን ሳምፕልም ደግሞ መላክ እችላለሁ እዛ ቲማችን ላይ አፕሎድ ማድረግ እችላለሁ